سلام تينا استلنا يتكبرات شونا يتوددات شو تملكات شو تشين دمن الله شو يه يتكاتلات شو يمت غنيو تيو تيفينو إن كان لقي تاتشين نال مدهني تاتشين ليسوس كريستوس يلدت متاسبة بعال بسلام هذا رساتشو زاري بعالون مكنيات بمدرج عندن قدابيت كتمنال أبرات شون دتكويو قبجاتشينو سلام تكاتلون تينا استلنا إخباري مسكين سلام نو ديت ناتشو إن كان رساتشو በድጋሚ ተመልካቾቻችን እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት መታሰቢያ በዓል በሰላም አደረሳችሁ። ዛሬው እንግዳይ ራሱን እንዲሁም ደግሞ ቤተሰቡን ያስተዋውቀናል። እስከመጨረሻው አብራችሁን እንድትሆኑ ከወዲሁ ግብዣችን ነው። እንኳን አደረሳችሁ። በጣም እናመሰግናለን ሁላችሁንም በድጋሚ ሁላችሁንም እንኳን አደረሳችሁ እላችኋለሁ። አሁን ቀጥታ ወደ አቶ ግዛቸው ልምጣና ጥያቄን ልጀምር። ለቤተሰቦች ስንተኛ ልጅ ነህ? አስተዳደግህ ምን ይመስላል? እዚሁ አዲስ አበባ ተወልደህ ነው ያደከውና ያለው ነገር እስቲ ባጭሩ ትነግራለህ? እኔም ሁላችሁም እንኳን አደረሳችሁ። እናንተም ወደ ቤት ስለመጣችሁ በጣም ደስ ብሎናል። እናንተም እንኳን ደህና መጣችሁ። ደጋሚ ከቤተሰብ ስምንተኛ ልጅ ነኝ። በጣም ብዙ ነን እኛ። ቁጥራችን አንድ ላይ አባታችን 15 ልጆች አሉት። ስለዚህ ከነሱ መካከል ስምንተኛ ልጅ ነኝ ያደኩት። ስለዚህ እኛ ቤት አስተዳደግ ከዛ የወሰድነው መሰለኝ። እዚህም ትንሽ በዛ ብለናል። እንደማንኛውም የኢትዮጵያ ውስጥ እንዳለ ወይም አዲስ አበባ ውስጥ እንደሚያድግ ወጣት ወይም ደሞ ልጅ ነው ያደግነው። ሁላችንም ያደግነው ሽሮ ሜዳ አካባቢ ነው፣ ቀበሌ 23 በድሮ አሁን 06 ወረዳ የሚባል ጉለሌ። እኔ አባት ሸማኔ ነው፣ እናቴ ደግሞ ቀን የተለያየ ስራዎች እየሰራች ቃዎች እየሸጠች ከአዲስ አበባም ከአዲስ አበባ ውጭም በማምጣት እኛን ለማሳደግ የምትጥር እናት ያለን ልጆች ነን። እዛ ወንድሞቼም እህቶቼም ግማሹ ሽመናን እህቶች ደግሞ እንጨት ለቅመው ለቤተሰብ ድጋፍ በማድረግ እኔም ደግሞ የምችለውን ያህል አባቴንም እህቶቼንም ልጆች እናቴንም በማገዝ ነው ያደግነው። እኛ ቤት እንግዲህ አስተዳደጋችን እንደማንኛውም በአነስተኛ ገቢ እንደሚተዳደር ቤተሰብ ልጅ ነው የሚያደግኩት። ዋው በጣም ደስ ይላል። ከዚህ በተጨማሪ ደግሞ በቤተክርስቲያን የነበረ አስተዳደግ ምን ይመስላል? ምክንያቱም በክርስቲያን ቤት ነው ያደከውና አብዛኛው ደግሞ በቤተክርስቲያን ነው የክርስቲያን ቤተሰብ ልጅ ያደከውና ያንተ አስተዳደግ ምን ይመስላል? እንዲሁም ደግሞ በምን ዘርፍ ነበር ስታገለግል የነበርከው? እኛ የቤተክርስቲያን ያው እናትና አባት ቤተክርስቲያን ሄዳሉ፣ እንጦጦ መካኒስ ነው የምንሄደው። ለቤትም ቅርብ ስለሆነ ስለዚህ ቅዳሜና እሁድ ከሰኞ እስከ አርብ ቤት ስራ ትምህርት ቤት ይባላል። ቅዳሜና እሁድ ደግሞ የቤት ስራ ከጨረስን በኋላ ወደ ቤተ ክርስቲያን ነው የምንላከው። በተለይ ሁዱድ የግድ ሰንበት ትምህርት መሄድ ግዴታችን ነበር። እዛ እንሄዳለን። የሰንበት ትምህርት ላይ መጽሐፍ ቅዱስ ሲያስተምሩ ነው ያሳደጉት። ከዛ ትንሽ ከፍ ስንል ደግሞ የሰንበት ትምህርት መዘምራን ሲመሰረት፣ መጀመሪያ እንጦጦ ውስጥ የሰንበት ትምህርት መዘምራን ሲመሰረት ከነበሩት ህፃናት መካከል አንዱ ነኝ። እንግዲህ ያንን እድሜ ከቆጠርን በጣም ረጅም ነው የሚሆነው። ሀዊ እንዳትቀየም እድሜውን ቁጥሩን በኋላ ራሷ ተነግሯለች ማለት ነውና ይለፈና ሰንደይ ስኩል ከመቶ በላይ ልጆች ነበርን። ኳየር ውስጥ ያለን እዛ ኳየር ውስጥ ሆነን እንዘምራለን። ጸሎት ያስተምሩናል፣ ብዙ የመጽሐፍ ቅዱስ ታሪክ ያስተምሩናል። ይሄ አንዱ የኔ ህይወት ያለፈበት መንገድ ነበርና ከዛ ትንሽ ስናድግ ደግሞ የታዳጊ ወጣቶች ህብረት ተብሎ የታዳጊ ወጣቶች ህብረት ነበር። እሱ ህብረት ላይ እኛ ደግሞ ለየት ያለ ሌላ ህብረት እዛ ውስጥ በኳየር ያለፈን ልጆች ሌላ ህብረት እንዲኖረን ሆነ። እሱም ናታኒም የሚባል ህብረት ነው። ትልቁ አገልግሎት እዛ ውስጥ ግቢውን ማስዋብ ነው፣ አትክልት መትከል፣ ሳሩን ዛፉን ውሃ ማጠጣት፣ ግቢውን ማጽዳት። ስለዚህ የቤተክርስቲያን ውበት ወይ ደግሞ የግቢ ውበት አገልግሎት የሚል ናታን የሚል ጀመርን። በዛ አገልግሎት ውስጥ ቆየው። ከዛ በኋላ ደግሞ እንደዚሁ የአምልኮ መሪ መሆን፣ የወጣት አገልግሎት ፕሮግራም አስተባባሪ መሆን፣ ከዛም አልፎ ደግሞ ቤተክርስቲያን ውስጥ በተለያዩ ኮሚቴዎችና በሽምግልናም እንደዚሁ እያለ
ዛሬ ደርሻለሁ ማለት ነው። በጣም ደስ ይላል። ነገር ግን ናታኒም ህብረት ውስጥ በነበራችሁ ጊዜ ይመስለኛልና ወደ 100 ከደረሳችሁ በጣም በርካታ ታዳጊዎች ነበራችሁ ማለት ነው። ነገር ግን በዚህ መሃል ደግሞ አስቸጋሪዎች እንደነበራችሁ ይወራ ነበር ካልተሳሳትኩኝ። እና ለምን ነበርም ታስቸግሩት? ምን ነበር በመክ መልኩ ነበርም ታስቸግሩት? ምን አልባት ትርጉሙ ካልተለየ በስተቀር አስቸጋሪ የሚለው እኛ በደንብ አልተቀበልነውም። ግን አስቸጋሪ የሚለው በጎ አስቸጋሪዎች ነበርን። ምንድነው ማለት አሁን እዚህ ልጆች እንደምታዩ ልጆች እዚህ አብረው ሲኖሩ ወይም ደግሞ ሲጫወቱ ራሳቸው በሚመራቸው መንገድ አይደል የሚሄዱት? እኛም ቤተክርስቲያን ሁለተኛ ቤታችን ነው። ስለዚህ ልጆች ነን። እንደው የዛን ጊዜ ልጅ ሆነ የምትፈልገው ነው ማድረግ የምትፈልገው እንጂ ሁሌ የሚነግሩን አይደለም። አሁን እዚህ ቅድም ማይታ ላንዱ ካሜራ ይነካል፣ አንዱ ሌላ ነገር ይነካል። ከኛም ልጅ ሆነ ግቢ ውስጥ ምንድነው ያለው የሚለውን ሁሉንም እንመረምር ነበር ዞረን። በጣም ደሞ ደስ የሚለው ካፌ መሄድ ነው። ትምህርት ቤት አለ። ካፌ ስንሄድ ደስ የሚለው ለምንድነው? ለስላሳ አለ፣ ስኳር አለ፣ ሌሎች ነገሮችም አሉ። ያው አሁን ነው ህገወጥ መሆኑን ያወቅ ነው እንጂ የዛን ጊዜ ገብተን ስንቅም ስኳር እንደገና ለስላሳም ስንጠጣ ምን ስንል ሳንከፍል ማለት ነው። አዎ ትክክል ነበር። እና ለዚህ ነው በጎ አስቸጋሪዎች። ከዚያም አልፎ ደግሞ እዛ ግቢ ውስጥ ሆነን ቤተክርስቲያን አምልኮ ትልቁ አዳራሹ ሲሆን ሄደን ማየት ደስ ይለናል። አንደኛ በጣም ብዙ ሰው ስለሚመጣ እና ሰብሰብ ብሎ ስታይ ወይ ከፎቅ ላይ ስታይ ወይም ደግሞ እዛው ወንበር ውስጥ ሆነ ስታይ ደስ ይልሃል። እዛ ገብተ የምታረጋቸው ደግሞ የተለያዩ ነገሮች አሉ። ብቻ ብዙ ብዙ ነው። ቢሮ ውስጥም ድንገት እንገባለን ስራ ላይ ያሉ ወይ ኳስ እንጫወት ኳስ እዛ የሚኖሩ አሉ። ቤተክርስቲያን ውስጥ ካህናቱ አገልጋዮች እዛ እነሱ ግቢ ሊገባ ይችላል። በር አልከፈትም ካለ ሽቦንም ቢሆን ትንሽ ፈልቀቅ አድርገን መግባት አለ። እንግዲህ ማስቸገር ካልከው እነዚህ ሁሉ አይ ለእናንተ ትክክል ቢመስልም ያው በወቅቱ ግን ለነበሩ ሰዎች ውይ እነዚህ ታዳጊዎች መጡ፣ እነዚህ ልጆች መጡ ይባል ነበር ማለት ነው። በተለይ ሰርግ ሲኖር ያው በጣም ብዙ ስለሆነን አሁን ሰርግ ላይ ያው ለስላሳ ኬክ ኩኪስ አለ አይደል፣ እስኪቀርብ እኛ አንጠብቅም፣ ግቢ ድረስ እንጂ ከደረሰ ከመኪናም ወረደ አልወረደ ቦታው ላይ ደረሰም አልደረሰም ገብተን ቀምሰን ያው ይጣፍጣል። እሱን ስናደርግ ልጆቹ መጡ ይባላል። ጥበቃ ጋር መሯሯጥ ነው። የዛን ጊዜ ግን ለመያዝ በጣም አይቻልም፣ ብዙም ነን ትንሽም ስለሆንን። ከዚህ ጋር ተያይዞ ታዲያ በበዓላት ወቅትስ እንዴት ነበር የምታሳልፉት? ይሄ ግሩፓችሁ እንዴት ነበረ የሚያሳልፈው? በዓል እንደዚህ የጌታ ልደት ሲሆን ደስ የሚለው በተለይ የኳየር የሆን ጊዜ የልደት መዝሙር እንለማመዳለን። ከዛ ልደት መዝሙር እንዘምራለን በምሽቱ ላይ በዓል ነገር ሊሆን ባለው ምሽት ላይ እንዘምራለን። ያ መዝሙር ሁሉንም ያስደስታል። የተለየ ልብስ እንለብሳለን፣ የተለየ ኮፍያ እናደርጋለን፣ ሻማ እናበራለን። በንጋታው ደግሞ እንመጣለን ቤተ ክርስቲያን፣ ከረሜላ ይሰጣል፣ ታስታውሻለች፣ ኩኪስም ይሰጣል። እና ይሄ ደስ ብሎ ነው የምታሳልፈው በበዓል ጊዜ ቤተ ክርስቲያን ውስጥ ማለት ነው። በጣም ደስ ይላል። ከዚሁ ሀሳብ ሳልወጣ እንደዚሁ አይ ቲንክ 100 እያላችሁ ይሁን ባላውቅም ሪትሪት ፕሮግራም ካላዘጋጀን ብላችሁ ነበረ። በዚህ ላይ ደግሞ እግዚአብሔር ላይ በጣም 100% አምናችሁ ነበረ እና ይህ ሪትሪት ፕሮግራም ደግሞ አንደኛ አመፅም ነበረበት። ያው በጊዜው አመፅ ነበረበት ለወላጆቻችሁ ለቤተ ክርስቲያን እንደ አመፅ ነው የሚታዩ ብዬ አስባለሁ። እና ያን ጊዜ እስኪ ወደኋላ መለስ ብለን እናስታውስ። ብዙ ነገር ወይ መረጃ ይዞ ነው ማለት ነው የመጣው እና እሱ ጊዜ ረዥም ነው። አሁን የዚህ የናታኒም ህብረት ሆነን ታዳጊ ወጣት ሆነ ቤተክርስቲያን አንዳንድ ጊዜ ስብሰባ ሲያደርጉ ትገባለህ አይደል? ወይ አመታዊ ስብሰባ ሊሆን ይችላል፣ ሪፖርት ይቀርባል። እና የአገልጋዮች ደግሞ የሶደሬ ፕሮግራም ሶደሬ ሄዱና ሲመለሱ ሶደሬ የነበራቸውን ጊዜ ፎቶግራፍ አሳጥቦ ይለጠፋል ቤተክርስቲያን። እና ስናይ ሰው ይዋኛል፣ ይዝናናል። እና ሁሌ እንቀናለን ማለት ነው። ቤተ ክርስቲያን እኛን ውሰዱን ሲባል አይ እናንተ ቆይ ይደርሳል ትሄዳላችሁ፣ እና ረዘምብን። እኛ ሰው ከምንጠይቅ ለምን እግዚአብሔርን እንጠይቅማል? ከዛ በደንብ በስነ ስርዓቱ የጾም ጸሎት ተያዘ ማለት ነው። ያ ጾም ጸሎት ምንድን ነው አላማው? እግዚአብሔር ሶደሬ እንዲወስደን እና የእምነት ትምህርት ተማርን። እግዚአብሔር ታማኝ ነው አለን አደለም? ይሄንን ሰማይና ምድርን የፈጠረ እኛን ሶደሬ መውሰድ ምን ይከብደዋል?
እና በእምነት መራመድ ነው ብለን ደወልን ሶደሬ እና ሶደሬ አንደኛ ደረጃ ክፍላስ ያዘን ለሁላችንም የዛን ጊዜ ወደ 50 ሳንጠጋን ቀርም እንግዲህ አምኖ የተሰባሰቡ ወታዳጊዎች አስያዘን ለሁላችንም የዛን ጊዜ ላይ እንግዲህ ያ ሶደሬ ማለት በዛ ወቅት ምናልባት ካላጋነንኩኝ ሀገር ውስጥ ካሉ መዝናኛዎች የመጀመሪያው ነው እዛም ገብተ ደግሞ የመጀመሪያውን ደረጃ ማስያዝ ራሱን የቻለ ከፍታ ነውና በጣም አምነን ከፋልን የዛን ጊዜ እና ምንድነው አላማችን በእለቱ እግዚአብሔር ሁሉን ያዘጋጃል እንመጣልናልን አመነን ሁላችንም መጣን ከግሩፕ ላይ ወደ የቀረ ሰው የለም ሁሉም መጣ ወንዱም ሴቱም የልትሄዱ ነው ሶደሬ ለስንት ቀን ለሳምንት መጣን ቸርች መጣን ከቸርች እንግዲህ ተያይዘን ልንሄድ ነው በጊዜው ግን ሳንቲም የለም ምንም የለም ብቻ ለሳምንት ግን ፕሮግራም ይዛቸዋል በቃ ያለችን እኔ ራሱ ልብስ ምን እንደያዝን አላቅምና ብቻ ያለንን ይዘን መተናል በጣም ደስተኞች ነን እምነት ባይዘውይ በጣም ኃይለኛ መሆኑን ያወቁት የዛን ጊዜ ነው በጣም ማንንም ሰው ወደ ኋላ የተመለሰ የለም ሁሉም ተሰብስቦ መጣ እንግዲህ ወደ 3 ሰዓት ይመስለኛል ጧት ተገናኘን ሶደሬም ተደውሎ እየመጣን ነው ተባለ ማን ነበር ደውዋዩ እንግዲህ ደውዋዩ መካከል ሳንኖርከ ኮሚቴዎች መካከል ስላለ እኔ አንደ ማን ደደወለ አላስተውስም ግን አንዳችንን በያስባለሁ በጊዜው ኮሚቴውስ ነበር አለም ወንጀል ነው አይ ወንጀል ወንጀሉን ወደ እኔ ለማሰር ነው ኮሚቴዎች ናቸው ወንጀልነት ማለት ነው አይ አው በርግጥ አሁን ወደ ኋላ ስናስብ ኮሚቴዎቹ ናቸው ግን ብንጠብቅ ምንም የለም ለዛ እንግዲህ ለ 50 45 50 እንሆናለን የመጣ ነው እና ለዛ ምሆን አውቶቡስ ካልሆነ በስተቀር መሄጃ የለም እና እምነቱ ቀጠለ ምድር ቤት አለ ቤተክርስቲያን ትምህርት ቤት ውስጥ ገባን መጸለይ ጀመርን እግዚአብሔር ሆይ አውቶቡሱም ይምጣ ገንዘቡም ይምጣ አሁን ነው የምንፈልገው እግዚአብሔር በቃ የዛን ጊዜ በጣም ሩቅ ሆነ ማለት ብንጸልይ 6 ሰዓት ሞላ 78 አራበን ምን ይበላል ምን ይያዛል ከዛ ምን ይሻላል ተባለ አይ እዚህ አካባቢ ያለው ሳንቲም ያለውም ሰው ካለ ለምንና ዳቦ ቢያንስ ብቻ በዚህም በዛም ተሰብስቦ ትንሽ ብር ነው ዳቦ ገዛን በላን አሁንም ራቡ ቀጠለ ደሞ ይያለ የሆነ ሰዓት ላይ በቃ ሆኑ ሰዎች የሆነ ቸርች መረጃ ፈልጎ ልክ ሲገቡ እደልታ ጭብጨባ አልኩ በቃ እነዚህ የተላኩ ናቸው ብለን ሰማ ብለን እና ትንሽ እንኳን ሄደን አንጠይቅም ሰዎቹ ጠየቁና የሚፈልጉትን አገኝተው ወጡ ማለት በኋላ በጣም ሀዘንም ግራ መጋባትም ሆነ ስለዚህ መሪዎቹ ተሰበሰቡና እንግዲህ እግዚአብሔርን አመነን እዚህ መተናል ግን እግዚአብሔር አልሰማም እንዳንል ፈራን እና ለዛሬ አልሆነም ስለዚህ ወደ የቤታችሁ እንድትሄዱ ሲል ሞኛችሁን ፈልጓሉ እኛ ወደ ቤት አንሄድም በተለይ ሴቶቹ እኛ አስፈቅደን ይወጣነው 5 ቀን ብለናል ሳምንት ከሰኞ ስካር ቅዳሜ ነው የምንመለሰው አንድ ሳምንት ብለን ወተናል በቃ እንትን ምንድነው አንሄድም አሉ ብንመክር ቀደም ለማመን ወዲያውሽ ያሉ ሰዎች ካዱ ብንላቸው እምቢ አሉ ምን ይሻላል የሚል ሐሳብ ቁጭ ብለን ተወያየን ያው በጊዜው እኮ ራሳቸው ቤተሰብ ብቻ አይደለም ቻው ብለው የመጡት ጎረቤትም ነው ሶደሬ እኮ ያው እዛን ጊዜ ያው አሁን የሆነ ሀገር ስትሄድ ሰው ሰብስበ ደግሳል የምትሄደው ሶደሬ እኮ እንደዛ ሳይሆን ይቀራል ብለ ነው የዛን ጊዜ ለኛ ትልቅ ነገር እኔ ጎረቤቶቼ ምን በቃቸው መጣው ሳምንት ነው ቆዩ የት ሶደሬ እንደኔ ሁሉም እንደዛ ነው የመጣውና ስለዚህ አልሄድም አሉ እንግዲህ ሲመሽ ወደ ቤት እንዴት ይከዳል እንዴት አንዳንዶቹ ደግሞ እንዴት እግዚአብሔርን እናሰድባለንኛ ወደ ቤት ተመልሰን በእምነት ወተን እና ምን እንዳን ሰብሰባ ተቀመጠን የተወሰነ ከዛ سنማከር ከኛ ከግሩፑ አንደኛው ልጅ ተለቅ ያለ ቤት አላቸው እና ቤተሰብም ለጊዜው አልነበሩም ለሥራ ይሁን ለምንም ብቻ ቤት እንደዚህ ለሚል መረጃ ደረሰና ጠየቅን እንዴት ነው እዛ በነድ እንዴ እኛ ሁላችን አው እንዴት ይበቃናል 50 ሆነቹ አው 50 አው 50 አው 50 ነን 45 ወይ 50 ኤግዛክትሊ ቁጥሩን ባመጣም እንግዲህ ዝም ብለ 45 ሰው ብለው ወይ 50 ሰው ብለውና ግን አማራጭ አልነበረም ከዛ ተወሰነ በቃ እዛ እንሂድ ተባለ
جن كجيبي نديت نو من نوت أو نو بمعتها مشيت نو ترانسبورتو بتشاسعون نديت تبقى أوشون نديت هرجن نو من نوت أو بزاسات مالت ما جمر أحسن جواس ودري نو من هيدو كذا يكو يسير زيج الله ينو تقول لنا يتنو متيرو تبيلو إنها من يون أندانت يوناشو بتو تقول آه أندان ديونن بتشاوتان زابيتيد سنيد ياو نيا بزونن بيتو بلج يامرونو تلك مسألة نجي نكا ياو تبابنو مالت تبابن بايهون لنيا لهون لاچن سلزي يا منيتا بيتو تشولاي سيتوش تكافافلو كذا سالونو لاي دمو بندوش ديادرو وساني تدرجة سلك زابيت አሁንም ስልኩ የተወሰደበት መንገድ ራሱን የቻለ ነው ይሄ መስመሩ ስልክ ታቃለ እንዴት እንደሚደወል እና የደወልን ቤት ሁሉም ሰው ለየቤት ሰው በሰላም ደርሰናል ሶደሬ ስናስበው እዛ መቀጠል አንችልም ማለት 45 50 ሰው አንድ ቤት ውስጥ እንዴት ይቀጠላል ሳምንት ሙሉ ምን ልንበላ ነው ምን ሞት ሁሉ እንችላለን እና አንድ ምናቀው ፓስተር ነበር በቃ እሱን ونتون ننغرو باستر سلون يردانا جيتا نامنن جيتا طلونا لنا انت استي باكن بلن ندوللت بلن ندوللت مندنو سيل مجمريا كن اشي نديلن صلوت يصوم صلوت لنغبا نو بلن ودا تشيرشو ندنمطا نا ازا ندناسالف بتشا سلميامنن بتام سلميودنم يستمرن نبرنا اشي بلو تشيرشو هيد سنمطا بزونن اسو يمسلو تنش كوميتي نغرنا دي ሁሉ ሰው ቸርች እንዴት ነው ሲል አይ በቃ ጉዱ ይሄ ነው እኔ አላሳድራችሁ ማለት እኔ በፍጹም ይሄን አይነት ወንጀል አሁን ቀደም እንዳልከው አልሰራም ማለት እና ወደ ቤተ ክርስቲያን ትሄዳላችሁ ወይ እኔ ደውላለሁ ወይ ሄዳን ሄዱና አስፈቅዳችሁ ነው በፍጹም ብንለው እንብ ያለ አሁን ስለራባችሁ ብሉ ጠጡ ረፉ መሪዎች ግን ወደ ቤተ ክርስቲያን ሄዱ ካልሆነ ደውላለሁ አለ ፈራንና ወደ መሪዎቹ ወደ ሰፈር ወደ እንጦጥ ከሰደሬ በሎ መሪዎች ብቻ መተን በዛ ሰዓት ግን ምን ተፈጥሯል መሰለ እሺ ቤተክርስቲያን ሰደሬ ማን ሰደሬ ይደውላሉ ምክንያቱም በኋላ ሲነጋገሩ ግማሾ ሽማግሌ ልጅ ነው የወንጌላዊ ልጅ ነው የኳየር ወንድም እህት ነውና እንዴት ነው ሰደሬ ይሄን ሁሉ ልጅ ቸርች መተወስደው ሲሉ የምን ቸርች አረ ምንም የፈቀደችው የለም እኔ ያላቀም እኮ ሲባባሉ ብቻ ሶደሬ ተደወለ ከቤተ ክርስቲያን ከዛ ሶደሬ አልመጡም ተባለ የዛን ጊዜ ሁዶን 45 እናቶች ጮሁ ቤተ ክርስቲያን ተናወጠች ልጆቹ የት ናቸው ተባለ ፍለጋ ተሰማራ ፖሊስም ሪፖርት እንዲደረግ ጠፍቷል ተባለ ከዛ በዛ ግርግር ውስጥ ይያሉ እኛ ደረስን እሺ መጀመሪያ የገባሁት እኔ ነኝ እና ገባውና የወንጌላዊውን ጉዶናናል አልኩት ወንጌላዊ ጥላ ይባላል ጉዶናናል ወንጌላዊ አንተ ወንድማችን ነህ መሪያችን ነህ በቃ ተሳስተናልና እንዲህ አይነት ተፈጥሮልህ በሉ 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 ብድግ በሉ ልጆቹ ያሉበት ድረስ ኦኬ ወንጌላዊ ምዛችን ተመለሳችሁ ቃ ወጣት ኮሚቴዎች ብቻ ተደረሰ በዚህም ከዛ በመሃል ደሞ አንድ ልጅ ከኛ ጋር ፈርቶ ቤት ጋር እንደቀረ ለከ ሾልኮ ቀርቶ ነበር እሱ ኦኬ ወደ ፓስተሩ ጋር ስትሄዱ ዶሃ ነበር አዎ ይቀር ያው ብዙ ስለነበርክ እንደመሪ ሁሉንም አቆጥር እንግዲህ በትክክል አዎ በኋላ እኔ እዛ ወንጌላዊ ውስጥ ተቀምጨ ከዛ ሽማግሌዎች ደሙ ጉዳዩን ለማማከር ሲመጡ ነው ያለው ታያስኩኛ በቃ ሌባ እንኳን እንደዚህ ምንም በቀኝ በግራ ተጅ መኪና ውስጥ እና ልጆቹ ድረስ ሄድን ልጅኔ በላጅ አዎ ልጅኔ በላው ጅብ ይሁን ተገኘ ተባለ ዋናው አንተ ሆንክ ማለት ነው ወደዛ ተሄደ ብዙ ድርድር ነበር ከዛ ሁሉንም ልጅ አሳምኖ ደሞ ወደ ቤተክርስቲያን ማምጣት ራሱን የቻለ ስራ ነበር ለማሳጠር መጣ ነው ቤተክርስቲያን በአጀባ ነው መጣ ነው በእያንዳንዱ ምንድነው ሚኒባስ ውስጥ ወደ 6 ሚኒባስ ነበር በእያንዳንዱ ውስጥ አንዳንድ ሽማግሌ ተቀምጦ ጠበቃ የወጣት ኮሚቴ ብቻ እንትን ግብራል ተደራጅቷል እኛን የሚያስመልስ እኛ የዘመርን የገባነው በቃ አልአል በዚያም ውስጥ ዘመዝሙር የዘመረው ሁሉም ታክሲ የዘመረ ሰርግ ይመስላል ቁጣው አላስደነገጣችሁ ማለት ነው በቃ ያው ማይቀር ነው ገብተን ብቻ ሽማግሌዎች ሁሉ ተሰበሰቡ እሺ ወላጆች መጡ ወላጅ ሁሉ ከገባ ይደነግጣል ተባለ ስለዚህ ተወሰነ ወላጅ ገባና
أهون إنيا إيهن قد إشي إنتن كالن ياو بيت بزاسات كيدن أو. ياو من دمي درس بني تاوكال إيان داندو يراسون يراسون يبيت شقر ياكالنا تمكا كرنال من هالن أنيدم ودبيت أنيدم نبال تبابلن جرسنا البكود إشي إنا من النارك بزوالو بيتشا زا مكاكل إمالاتي اللي بنالنا ما جرش علي تنيان مريت وعطفتنا لامن أتفان يكرتا يكرتا إشي إن أنا النسام يكر كارا لاتون ثنا سو بقى يكر بدنا آي ليلام تيجي كارلن من دنو إني أود بيت أنيدم شرخ إيشي إن من تفرق هذا سودري شو ما قل لي وشو ثنا سو بتو منام سيبا أنا وتم ثما كارو ت النزل جوج عين ملا سو مالو بكرل جوج سودري أتيلو سو أرجعتو شرتش جن شاي بيت مجب بنات أتوا لا لاتو فراش كفلوست إزاجة جلالة شو سامنتون زيجة تجأو تاجو تكويا لا شو تبان يسدريون زيو سدريون ناو إيشي من يعتاد أبرن مونا نتكلم بدل تتناك كم مالتنو يعني بس زاو شرط كويين أسوس كان أراد كم مالت كويين كذاب وها لكن ينبرو بيفك عنيا زين زاب كويين بتي أسوس كان كوي ثاوس إيشي بك علينا استمرين فلقالن برنامج فلقالن ما جاءت منام تعلم تركم عشانين يعطلكو من فسأي نقلة بتعم نازل برسلة برا ما توم يقال يقولون عقل جورج ميكرم عينت يهونك أرز نيستون يا سوستك أن لين يعطلك ليلة مسرة عشان برنا كذابوا هلا مور ابنت جمر لنا هي إن دتلك سكسس نبر لينيا زي هبيري شلاد أشالا سايين قال منم كينيا كوست سوسكان شرتش كله نجار كبر عدرجاء. بتعمل سيلة. بزاسي. ما يسايو بس بمريو تشاتين. أهون وده حالا تعمل شيء ساي. ينبراتشو يا مرار تباب. قديون هندل يا رجوبت. ولا جو تشاتين هندل يا رجوبت. قبطال وأهون صدر أنا ملا سمسن لكو. يجرفون وده بيت موسى دشلال. يشلون. من مستعشين يهون نجار ندار له قبطاتشوال. نزيد جوتش. زم بلو يهنو لو عدرجو ميلو. النب بفكر نبر ياك أنون. كزاغن كهونا جزي بوهالا كاسيالو كاسيالو كاندنيا كاندنيو يسابا سابو سوباي سوموم سالوتوم كتاتوم لا هم ساسو عندي كتات كماتا سلام ماهون عند مسوي كتانا كزا يتابالا بشا كدم هاوين دارتو مستمر جمرو ابرومسالي جمرو اكنون مالت زاري لالن مان النتم مكنياتهم بايهون جهولا شين تفعل بر حسب تينيجر يا تحرمن النتا شين ما دقة يا بيت كريستيانم يا أمرار تبابم تايي إخزيابير بتشا بزيوست بزونا غير سرطان لنا رجيمنو قديس ودري تاريخ بتعم رجيمنو كاريدم بلا شو كون نانتم بي بتلون كوا إخزيابير إني أنا سودري يوسدنا بلا شيء من الناس بكو كلا لنا بنا مزمور لكو أتصنع ليه زاو كاسيت على تامنجي لسه بتن مشور عند أديس مزمور نبر الزانجزي أشاي الله مكويا أشاي الله مكويا أشاي الله مكويا كبر كبر هاليلويا أصدري أشاي الله يا تبعنا ما نسمع تكلم على بلان يا لالا تاري بس تبعدي يجد بس أصدري أشاي الله كلاه أنت بس منت إني على إنكارسلونا يا سو ما من اللبت إنه ودي منت مسال ويبمت ويبمكر منت أشوف بتاع هاي بتاع تنكرانة بقى بتاع بس يلا نزي تلك منت نبى قل جوتش نزي ما من اللب بتشو بدم بمتين قبل إيش ياوي وده نشيل ملسنا يا بزيه براتوست هنا تشونو هون بتدار على مستوى تجنيو تنا إنديت وده قاد وده قادني نت لتمت وشالات إنديت تأييك أشوف إنديت تساسباتشو لجوجي يسمعشو هي لجوجي متلك تمرت علينا هنا نشيك هم اللي شيلين بوهلا وده جزين ملسنا إنديت تساسباتشو كبدل ياو نورمال قادني نت سلنا برا بنتين برا يا بيتا كريستيان ليج يميل انت سلنا برا إنديت وده زيوست ندمت أشوفك برقت ميجرم كجروبو ليه تبغى لمن كرنا برا عندنا تاتشني تفسره عندنا زي وندمت محلشنا لين يا كستل جاكوت اللي بتشاب يونه عند ليه تلا سلترنو ينبرونا بتأم أنتي ميسياتشنت أنكاره هنو بيتقب لين دزي أينس نكر وندمينو وينس نونجي بدل بثلايرم بزانج زي نبرو سيتاب يا استاذ سيتاب كوند وندمنو بقى بقى ثاوندم وندمنو
يا عينت سكرت سلنا برا أن تتسبب ما يتسبب ما نم جند كمالك عند صونا برا ولا سويت رزم على جزيء قاتن جنتي نبرو جند من ما يمثلنا نب እንግዲህ አንዳንድ መልካም ቀናቶች ይፈጠራሉ በጎ ቀናቶች ከነዚህ ወንዶች መካከል ሁሉ እሱን እንዴት ማረጅ ምን በጣም ይገርማል በጣም ይገርማል እሺ ና በጣም ይገርማል ያ የኔ ደግሞ ኖርማል አስተዳደግ ለይት ያለ ነበር በጣም ስትሪክት ነኝ ቦርደሪ በጣም ጠባብ ነው በተለይ በእንደነዚህ አይነት ሴታፖች ላይና ጊዜ ለመውሰድ በጣም ከባድ ነው ግን የሆነ አጋጣሚ ተፈጠረና እኔ እንዲሁ ማከብርለት ሞድለት ነገር አለ ከልጆች ይያለን ለታናናሾቹ የሚሰጠው ዋጋ ለቤተሰቡ የሚሰጠው ቦታ ምናምን በጣም ያስደንቀኝ ነበር እና እንዴት አይነት ሰው ነው እና አይነት ልጅ ነው ላለው አብረን ስላደግን ግን ያ ወንድም ነው እንጂ ሌላ ነገር አይታሰብ ግን የሆኑ ቀናቶች በሰራ ሂደት ተፈጠሩና እነዛ ቀናት ደግሞ የማውራት ድል አጋጠመን ማለት ነው እሺ ማይቆምሩ ዋና ስለማለት የፊልሙ ሲሪስ ኮንቲኒቲ ዛክ ይችላል እሺ ሶ በዛም ሀል ማውራት ጀመረን ያወራን ግን ብዙ አልሄድንም ብዙ አልፈጀንም እኔ ለራሴ ማስቀምጣቸው ሜጀርመንቶች ነበሩና የሆነ ቀን ሳላቀም ወደዲን አረጋጋጥ ይሄ ነገር በቃ አስቸጋሪ ነው አልኩ ማለት ነው ከዛ ሷውን ቢጠይቅ ከባድ ነው እንደማሽ እንደማለል አቃለሁ በጣም የሆነ ኤቭሪቲንግ እንደ ስሜት ስለዚህ ራሴን መጠየቅ ያለብኝ በዛን ጊዜ ደግሞ ይሄ አይታሰብ ሶ የሆነ አዲስ እንትን ሴናሪዮ መፍጠር ደስ ይለኛልና ከዛ አንድ ቀን ፈልጋለሁ አልኩት ኦኬ እሺ ፈልጋለ ማኔ ላለ ደነገጠም እንዴው ቀጠሮ አለን እኮ ቀጠሮ አልደርስ ብሎኝ ነው እሺ የቀጠሮ ቀን ፈጥነሻል ለማለየቅ የቀጠሮ ቀን አልደርስ አለኝና ማለት የሆነ ሮብና ቀናት ነው ምንገናኘው ፍሪ የሆነበት ቀን ከዛ እሱ ሰኞ ላይ ሆኜ ሮብ ስለራቀብኝ ይፈልጋል ከዛ እንግዲህ በጊዜ ወረድ ሲባል ከሽሮሜዳ ሮሚና ነው ጥሩ ቦታ ቁጭ ተብሎ የሚወራበት በጊዜው የነባ ሆነ ተቀይሯል ብዙ ነገር ሮሚና ሄደና ነገርኩት እንግዲህ በጣም ወድጄሃለሁ ቼክ ዩር ሰልፍ አልኩት ብሎ በቃ ፊቱ አረንጓዴ ቢጫ ቀይ ሆነ ይታይበታል እሱን እንጠይቃለን አረንጓዴ ቢጫ ቀይ ግን ታይኝ እና እሱ ላይ ምን ሆኖ ነው ነው ምን ቦምቤ ለጣልኩበት ሁሉ እስኪመስላ ደንግጦ ከዛ ይሄ ጉዳይ እስቲ በደም ማሰባለብን ሲሪየስ ነው አለኝ ያው ትዳር ከልጅነት ሰምተን ይመጣ ነው በጣም ክብር ነው ቅዱስ ነው እየተባለ ሰምተናል ያው ቸርች ግቢ ውስጥ ስለምንሆን ሰርግና ያለን ሲጋቡ ምናየው ቀለበስ ያረጉ ቄሱ የሚናገረው ውስጥ የሚፈጠረው ነገር አለና ይሄ ጉዳይ በጣም ሲሪየስ ስለሆነ በደም ባስመንበት ነገ እንገናኛለን ሳይያስቡ ነገ ሰባት ሰዓት እንገናኛለን አይ ችግር የለውም መልኩት ማለት ነው ጓክቷል ማለት ነው እሺ ሰባት ሰዓት ጠፋ ወይ ሰባት ሰዓት ሩቆነ ዛሬ ሰባት ሰዓት የለም እንዴ anyway እንግዲህ ሲነግረኝ ስንቴ ሻወር እንደወሰደ ሰዓት አልበቃ ብሎት አልደርስ ብሎት ኦኬ ከመምጣቱ በፊት ማለት ነው ዝግጅት እሺ እኔ ሞልሞስት አይ ችግር የለውም ወደ ሰላም መጣ ተስተካከለ ሳይከለ ተነግረኛል ማለት ነው ለማንኛውም ሰባት ሰዓት ደርሶ ተገናኘን እሺ ይሄ ጉዳይ ወነት ነው አለ ለካ ለበሰባሳ ስንቀጣጥር የነገርኩት ቀን እንግዲህ በዛን ጊዜ ያው ብዙ ተቀምጦ የሚወራበት ብዙም ስለሌለ ወክንም እናረከው ከ4 ኪሎ ሽሮሜዳ ወክ ይያረግን ይድን ምንም አልተነጋገር ከ4 ኪሎ ሽሮሜዳ ድረስ ምንም ሳታወራ ሳናወራ ተለያየ እሺ ግን ከራሳችን ጋር ስለነበር ምናወራ ሁለት እኔም ከራሴ ጋር እሱም ከራሱ ጋር ይያወራን መስሎ ነበር እንዳላወራን ያወቀው በነጋታው ስድገለኝ እና በነጋታው ተገናኝተን the same day መቼ እንደምንጋባ ወዲያው ማለት ነው አዎ 5 አመት በኋላ አዎ እሺ 5 አመት እኔ በቃ የወሰንኩት የመጀመሪያ ቀን ስለሆነ እንደሚወደኝ ያረጋግጬ ነው ባይዘው አሩንጋሬ ብቻ ቀፊት ሲሆን አረጋግጬ ከዛ በፊት አንድ አንድ ጉዳይ እሺው እናም ብዬ ግን እንዳልቀደም አይደለም እስቲ ታሪክ ይሁን ለኔ ታሪክ ይሁን በሚል ኦኬ
በጊዜው ባለው ሂደት ሴቶች ይጠይቁ ብያል መከረም ግን እኔ ለራሴ ወሰንኩበት የራሴ ምክንያት ስላለኝ ነውና እግዚአብሔር እድል ሰጠኝ ተናገርኩ በነጋታው ቁጭ ብለን አወራን ከአምስት አመት በኋላ እንደምንጋባ ገና ሃይ ስኩል እንደጨረስን ስለነበረ በጊዜው አገልግሎታችንም ደግሞ ገና ጅማሪ ላይ ነው የእግዚአብሔር ስም እንዲከበር እንዳይነቀፍ ጥንቃቄ ሆኖ ሂደቶች ምን እንደዳለብን በቃ ብዙ ነጥቦች አስቀምጠን በዚህ አምስት አመት ስም እንደምናረገው ብለን የአምስት አመት ቅድ አወጣን እንደተናገርነው በእግዚአብሔር ፊት ደግሞ እንደጸለይ ነው እግዚአብሔር ረዳን መማር አለብን ብለን ነበር ተማርን አምስተኛው መደረሰ ለካ አምስተኛው አመት ላይ እግዚአብሔር ረድቶን በመልካም እና ደስ በሚል ሰርግ ደግሞ ተቀበለ። በጣም ደስ ይላል ከልጅነት የጀመረ አስተዳደግ አሁን ላይ ደግሞ ቤተሰብ መስርቶ እንደዚህ ሰፍቶ ማየት በጣም ትልቅ ነገር ነውና በጣም ደስ ይላል። ነገር ግን አንድ ጥያቄ አንቺን ልጠይቅሽና ወደሱ ልመለስ። የመጀመሪያ ልብሽ ውስጥ እሱ እንደተቀመጠ ስታረጋጪ ማን ነበር ያማከርሽ? እንዴት ያደረገሽ ነገር ምንድነው? ያማከርኩት ጌታን ነው። ጌታን ብቻ። እሺ። ምክንያቱም ምን በጣም ፐርሰናል የሆኑ ፖይንቶች ላይ ምን አስተሳሰባለኝ መንፈስ ቅዱስ ጋር ነው ጊዜ መሰደ ያለብን ብዬ አምናለሁ። ጓደኛ የራሱን በራሱ ሴታፕና ባለበት ጥግ ሆኖ ነው ሊመክረኝ የሚችለው። ቤተሰብ ደግሞ ይሄን ኢንቮልቭ አታደርግ ብዙ ነገር አለ። ደግሞ የዛን ጊዜ በጣም ይሄ ከባድ ጊዜ ነው። በተለይ ዘረኝነቱ በጣም እንትን ግለት ላይ የተቀመጠበት ጊዜ ነው። እሱ ከደቡብ እኔ ኮሮሚያ እንደ ፋሚሊም ነገሩን ላንድ ለማምጣት ከባድ ጊዜ ነው። ስለዚህ ከራሴ ጋር ነበር ጊዜ መውሰድ የፈለኩት። እንደ ጓደኛ አብረን ያደግነውን ምክር ብሰጥ የሚባለውን አቋለሁ ከየትኛው ዴም እና በህት ወንድም ዴም ሊባል ይችላል። ይሄ ግን ላይፍ ነው። ከዛ ቆይ እኔ ማገበው ማንን ነው ብዬ ለራሴ ቁጭ ብዬ ከጌታ ጋር ተማከርኩ። እግዚአብሔር ያሳየኝ ብርሃን ከራሴ ጋር በመንፈስ ቅዱስ ያለማመደኛ አንዳንድ ሂደቶች አሉና ያንን እርግጠኛ ሰው ብቻ ነው ሰውት። አዎ በጣም ደስ ይላል። በጣም ደስ ይላል። እና ደግሞ እግዚአብሔር እንደተናገረው እንዳሳየኝ ይሄው ዋው እንደዚህ ሰፍታችሁ አሁን ደግሞ ይሄ ማለት ሰፊ ነገር እንዳሳየኝ ሰፊ ነገር እስጣለሁ። እግዚአብሔር ይመስገን። ወደ አገልግሎታችሁ ተመልሼ እመጣለሁ። ይሄን ጉዳይ ደግሞ አንተ አስተውሰንና አረንጓዴ ቢጫ ቀይ ለምን አይ እንደሰራ እሱ አሁን ነው የሰማሁት ቀለም ፊቴ ላይ እንዳለ ማለት ነውና ያው መጀመሪያ ማውራት ስንጀምር እንደ ተባለው አንድ ቀን ሁለት ቀን ስታወራ የሚፈጠርብህ ነገር አለ አይደል? ግን እኔ ደግሞ በግሩፑ ላይ ወይም ደግሞ በአገልግሎቱም የጀመርንበት አካባቢ ስለነበር የበመሪነት ላይ አለ ብዙ ሰው ነው የምትመራው። ልክ መሪ ሆነ ደግሞ እንደዚህ አይነት ነገር አድርገሃውን አስበው ቀረብ ብለህ ሆነ ትክክል ባይሆን ራሱ በጣም አስቸጋሪ ነው የሚሆነው። ሌላው የዛን ጊዜ አንድ አላማ ነበርን። ጥሪ አለን ለጥሪያችን ነው የምንኖረው። ሌላው ነገር ትርፍ ነው ብለን ነው የምናስበው። ስለዚህ ለምን እንቸኩላለን? እግዚአብሔር በራሱ ጊዜ የሚፈልገውን ያደርጋል። እኛ ግን የእግዚአብሔርን ቤት ስራ እንሰራለን። ልጅም ብንሆን በዚህ አጋጣሚ ቤተክርስቲያን እኛን በመጽሐፍ ቅዱስ መቃኘቷ ውጤቱ በጣም የሚታይበትም ጊዜ ነበር። በጣም ምንም አስቸጋሪ ብንሆን እንደ ልጅ እንደ ቲኔጀር ግን በእንደዚህ አይነት ጉዳዮች ላይ በጣም ምንድነው ያለፍንበት ራሱን የቻለ ጥንካሬም ነበር። እንደ ወጣት ምናልፍባቸው ተግዳሮቶች ቢኖሩ ብዙ ምናልፍባቸው ግን ወደዚህ ልመለስና ስትነግረኝ መጀመሪያ እሷ አረንጓዴ ቢጫ ቀይ ነው ያለችው አይደል? ጣፋች እንጂ ሰዓት የለችም ከሰመች። አዎ እሺ። እጄ ድንጋይ ላይ ነበር የተቀመጠ ነው። ድንጋዩ ለሰለሰ። አሁን ይሄ ለሰለሰ የለ ከዚህም የበለጠ ለሰለሰ ድንጋይ ስለ ድሮ ካፌ ስትሄድ እናንተ ዘመን በጣም የሚያምር ወንበር ላይ ምናምን ተቀምጠን አይደለም ኮንክሪት ነው እንትኑ። እሺ መቀመጫው ራሱ ኮንክሪቱ ሶፋ ሆነ ማለት ለስልሶ የድሮ መናፈሻ ውስጥ የሚቀመጡ የማርበል መቀመጫዎች አሉ። አዎ በየ እንደዛ ነበር እንግዲህ በእኛ ጊዜ። እና ስትነግረኝ ግን መጀመሪያ ምንድነው በጣም እንትኑም ሂቱ ምንድነው ይሄ ምቱ ኃይለኛ ስለሆነ ቆይ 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 ይሄን ነገር ላስብ ልጸልይ ከዛ እና መቼ መልሱን መቼ ሲል አሁን ይሄን ሳምንት ልበል 15 ቀን ልበል አሰብኩና ወይም አስቤ ወይም ሳላስቤው ነገ 7 ሰዓት ድረስ ግዜ ሲል ከዛ ሄድኩኝ።
بيت ك من يعني تنش بيت نبر كقاعدين وشجار من نور بات بيت بيت سبقام تهيد على زبيت متادر على بتشير متنا على من دونه يجارة نورون على بيت كيركم يتوقع بيه مثلاً سلزق قاعدين وشجار مجمرة سيد يا عندي على شو أرهم قاعدين بتشاكا يالل ماله إنه قاعدين وشجار سيد يتوقع بيه مثلاً الناس وقام سيد بزوا على ورا بحالا نحن قرر قواتشو كهونا نياك هوران بحالا ندازي سيل يزان قزيرو نسو نان تدروم كوي منام نيالو قنيا ويجاچوم سلانة برابت وطالي عندنيو واندمي جوم سلانة برابت اني كوي عواق عالو كو انتن عدرقنا بر يلنا بر بچا مندنو يألتولا ينبرو سميت بطام اسجاري نبر دس سالة كفا دنقت من تسمى على قوم سلة زبرك رك على سميت آه لزاقونه زم بلن ولت نصوص أربعة كيلومتر ليون يشل على يوم يترامرنا وكذا رجعت من سطح وكاو كذا عندي عندي ثنتا تلاقيه مني عون على استاوسهم ما استاوسوا على نقابلونه سباسات سكيمولا سزجاج منسل إن منو زاري منو نينو يلالو ساعات سنتنا ولا يا راسي أنا أشيء كوالامنا يعني كومي مثلاً يالنا سميتوا إتا ونتولى مناقل جن مالشاش كوم عندنو دستاو نبر مسارته نايا ونتنا قرال بتعمل السيرة دستاو نبر مسارته ونتنا هاي يان تايم يا استاذ توسو ترونا قر دارلا شو سؤال فرات أجيك حالك أنت ده مولى مملس عندك إن كتره ያው 7 ሰዓት ድረስ ለመረስ በጣም ከባድ ነው ነገር ግን በዚህ መካከል ያው ወደ አገልግሎታችሁ እንመጣለን ሰላም መስራራቱን እንመጣለን ነገር ግን በዚህ መካከል ለአገልግሎታችሁ ስራ ስትል ከኢትዮጵያ ውጭ ወጥተ ነበር ወደ ስዊድን ሄደ ነበርና ይሄ ደግሞ ትኩስ በሆነ ፍቅር በነበራችሁ ጊዜ ነበርና ያን ጊዜ ስትሄድ ምን ብልሃት ነው ይድከው እዚያ ሲነበረ ስሜት ምን ነበር ምክንያቱም አንዳንድ ጓደኞቻችሁ አይመለስም ሲሉ ነበርና እንዴት ልትመለስ ቻልክ ወቅቱን አስተውሰ እኔ መልሰልሽ ያለ አይደል እ እንዴ ነገር ማለት ነው ኢትዮጵያ ውስጥ ያለው ምጥ ምክንያት ስላላት ነው መጀመሪያ እንደውም እኮ በታ እንደዚህ በተባባረን ሳምንት ይሁን 15 ቀን ይሁን ብቻ ብዙ ሳይቆይ አንድ ወር ሊሆን ይችላል እንደሚሄድ እቅድ ወጣ ማለት ነው ኦኬ እና እቅድ ሲወጣ ደነገጠን ሁለታችን እሷ በተለይ ያላመነችበትም ሂደቱን ብቻ ተነግራለች በኋላ እሺ ያ ጉዞ እንደገና ተላልፎ ለቀጣይ አመት በሞቅ ባለ ፍቅር ውስጥ ይያለን ስንሄድ ቀላል አልነበረም ግን አላማ ነበር አገልግሎቱም ስለነበር አገልግሎቱን ለማስተዋወቅም ለማገልገልም ስለነበረ ወደ በዛ አድሜ ወደ አውሮፓ ስትሄድ አውሮፓ ውስጥ ያለው እድል አውሮፓ ውስጥ ያለው በር በጣም ሰፊ ሆኖ ነው የሚታይ ሰው ሁሉ ደግሞ በዛን ጊዜ እንግዲህ ዛሬ 25 አመት እንደዚህ ወደ ኋላ ነው እንግዲህ የሚመለሰ ይሄ የዛን ጊዜ ስትሄድ ከተማ ያለበት ሀገር ያለበትን ሁኔታ አስብና ሁሉም ሰው እርግጠኛ ነበር እንደማልመለስ አዎ ነቢያቱም የዛን ጊዜ የነበሩት ትንቢትም ነግረው ነበር እግዚአብሔር በቃ በዛው ነው በዛው ነው አዎ እኔም ከሄድኩ በኋላ አጽናንታቸዋለሁ አይመለስም ብለው ግን እዛ ሆነ ያው ከሷ ጋርም እንገናኝ ነበር እሱን እሷ ተነግራለች እንዴት ነበር የሚለው እሺ ግን ቁጭ ብዬ ሳስብ ሁለት ነገር ነው ያሰብኩት አንደኛ ጥሪ ያለኝ ያ ጥሪ ደግሞ አሁን የደረስኩበት ሀገር ብቻ አይደለም ያደርሰኝ እግዚአብሔርም ሲናገር ሰፊ ነው እግዚአብሔር የሰጠና ሰፊ ነው እዛ ሀገር ላይ በቀር ኖሮ መዳረሻዬ በቃ እሱ ብቻ ይሆን ነበር አንዱ እሱ ነው ጥሪው ጠንካራ ነው ሁለተኛ ደግሞ እንዴ ምን የመሰለች ቆንጆ የማፈቅራት ልቤን በጣም እኔ ብዙ ታሪክ አለኩ የዛን ጊዜ ሞባይልም የለም ባይዘው ቴክስት የለም ፎቶ የለም ፎቶ ጭራሽ ነው በቆየውበት ጊዜ አልተለዋወጠም ምክንያቱም በምን ተለዋወጣል ወተቤት እንደ ተነስተ አሳጥበ እሱ ሙስም ካልተቃጠለ ነው የሚደርስ በጣም አስቸጋሪ ጊዜ ነበር ፊልም በፊልም እንትን ስልክም ደሞ በቀጠሮ ነው ዝም ብለ ብድግ አርጋ አደውሉ እሺ በዚህ ቀን ደውላለሁ ከተባለ እሷም ስልኩን ይዛ እኔም ስልኩ ጋር ሆኜ
አንዳንዴ በኦፕሬተር ሁሉ ነው መደውለው ማለት ነው ስትደውል እዛን ጊዜ እና እነዚህ ሁለት ነገሮች ናቸው ውጭ ያለውን ሐሳብ በምንም አይነት እንዳይቀየር ያደረጉ ትላንትም ዛሬም ወደፊትም ጥሪም እና ደግሞ ኃላፊነትም አለ ምን ያውም ስላገባው ብቻ አይደለም ኃላፊነት ያለኝ ከማግባት በፊት እነተኛ ማፈቅራት ከሆነ የሆነ እድል አገኘው ብዬ እዛ እድል ላይ እንዲው መግባት ማይሆን መሆኑን ለራሴም ከዛ አንዳንዴ ማይዋሽ ደግሞ ፍቅር አለ አይደል ትዝታ ፍቅር ሁሉ ይስባል ሰብ ተናገር ደግሞ ጥሩ ነው እዚ ላይ ወዳንቺ ለምጣና እንዴት ነበር ያ የመጀመሪያው ጉዞን በተመለከተ ገና እንደ ተዋወቀን ማለት ለዚህ ጉዳይ ውሳኔ ሰጥተን መሄድ እንደጀመረ ኦልሞስት ወር ከዛ በላል ቆየን ከዛ ሊሄድ ነው አለኝ የለም ቴዶ አይ ሊሄድ ነው ሳሊድ አልቀርም ይላል ያው በጊዜው ከሀገር መውጣት ብርቅ ነው ትልቅ ሰክሰስ ነው እና ለኔ ደግሞ አልሞቀኝ አልበረደኝ የነም ተሄደው እንደዚህ ስዊድን አያቴድም አልኩት እንዴ አረ ሊሄድ ነው አለኝ እንዴ ቲኬት ቆርጫለሽ ወቄው አለኝ ኡይ አቴድም አልኩት ከሰምተሽ ነው አቴድም ያልሽ እኔ ዝራስ ይሆነኝ አልኩት ያው ውስጥን ታዳምጣለ በጊዜውና ቲኬትም ቆረጥ ምንም ግን አቴድም አልኩት ከዛ እግዚአብሔር ያለው ነው የሚሆነው ግን አቴድም ሱለሚር ለካ በቃ በጣም ሰፊ ዝግጅት አድርጓል እኔ አላውቅም እኔ አላውቅም ከዛ ጊዜው እንዳልነበረ ግን ይታወቃል ቢሮ ስብሰባ ያያሉ እንዳጋጣሚ ነው ቢሮ ውስጥ በሆነ ኃላፊነት ትንሽ የቢሮ ነበርች የነበረችን ያኔ ቁጭ ብያለሁ እነሱ ውስጥ ናቸው አንድ ስልክ አለች ያ እንዴት ተጠራ ስልክ ተጠራ ጮኸ ከዛ ሲጮ ኦኬ ሄሎ ከስዊድን ኤምባሲ ነው እንደውለው ምልታዘዝ አቶ ግዛቸው አፕላይ አድርገው ነበር ለእንደዚህ ለእንደዚህ እንግዲህ ወደ ካገር መውጣት መከልከላቸው ነገር ይልኛል አመሰግናለሁ አልኩኝና መልክቱን በትልቅ ጽፈ ያስቀምጪ ስለቆዩ እኔ እጃለሁ ለካ መልክቱን አይተው ተናደዋል ግሩፕ ኮሚቴዎቹ ማለት እሺ ለኔ ያው ኮንፈርሜሽን ነው በእኔ መምጣቱ እኔ አስከለከልኩት እስኪ መስለው ድረስ በቃ አዘነ ግን በዛ ቀር አይደለም ማለት ነው ከዛ በአመቱ ኦልሞስት በአመቱ ፕሮሰስ ተደረገ አመት ከምናምን አው እንደዛ ከዛ አሁን ትሄዳለ አልኩት ትሄዳለ ግን ምን ያህል ጊዜ እንትቆየው ከዛ 3 ወር አለኝ ዋው ደነገጥኩ ማለት 3 ወር ክረምት ምናምን በጣም ይደብራል አይደል በጣም ጓደኛ ሆናችሁ ምናምን 90 ቀን ማለት ነው አልኩኝ ቀኑ ነው ይሄ ነገር ከባድ ነው ሃዊ በርቺ በቃ አልኩና ራሴን ለማሳመን ጥረት አደረኩኝ መሄድ እንደምሄድ ደሞ እርግጠኛ ስለነበርኩኝ ኦኬ አልኩ ምን ላርግ አልኩና ከመሄዱ በፊት አንድ ኤክስፒሪየንስ አድርገናል እኔ አንድ ስራ ሰራ ነበርና ሌላ ቦታ ውሎዬን ነግረው አጽፈለታለሁ ከዛ ስንገናኝ ደግሞ ውሎውን ይናገራል በመናገር ጎበዝ ነው እሱ እኔ ብዙ የነገገረ እንትን የለም ይስማል ሲናገር ጆሮዬ እሱን በጣም ይስማዋል ከዛ እኔ በጽሁፍ እሱ በድምጽ እሺ ለ15 ቀን ያህል እንደዛ ራሳችንን ኤክስፒሪየንስ አድርገን ነበርና ይሄንን ለምን አልቀጥልም አልኩና በፊት ደብዳቤ ስትልክ ወደ ውጪ ስዊድን ሀገር 7 ቀን ይፈጃል ኦኬ ፖስታ ቤት ጽፈ ቴምብር አድርገ ምናምን እዛ በ7ኛው ቀን የሚደርሰው ከዛ እዚ ይያለ እኔ ላኩ እሱ እዛ ሲደርስ ቶሎ እንዲደርስ ማለት ቀድመሽ ቀድሚ ላኩ ፖስታ ደርሷል ማለት ነው እሺ በ3ኛው ቀን አቶ ግዛቸው ተብሎ ፖስታ ሲባ ዋት ተባለ ማለት ነው እሺ ሚገርም በ90 ቀን 87 ደብዳቤ ደርሶታል በ90 ቀን ውስጥ 87 በየቀኑ 4 ኪሎ ፖስታ ቤት ይላል 3 ቀን ብቻ ነው የጎደለው ማለት እሺ እና ፖስታ ቤት በጣም በቃ አወቁኝ ማለት ነው እሱም ፖስተኛው ምን እንደሚለው ያው ይታወቃልና ሚገርም ጊዜ ነበር ያለስኪ መስለኝ ድረስ እዚ በጣም ቅርር እሱ በሳምንት አንድ ቀን ይደውላል በሳምንት አንድ ቀን የሳምንቱን ጋዜጣ የሆነ ባለ 32 ሉክ እና 16 ሉክ ትንሽ ደብተሮች አሉ ሙሉን የሚጽፈው እና እኔ እሱን ስካንም ሳምንቱ ይደርሳል ኦኬ ብዙ ነው በጣም ብዙ
በዛ ሂደት በመሃል ግን እዛ ያያለ ማለት ነው ደወለልኝ አንድ ቀን ያረው ቀን አረሳው ደወለና በቃ ልቆያስብያለሁ ልቀራስብያለሁ አለ እውነት አልኩት አው ካረከው ይመችልኩት ለምን የምትመጣው እኔም ብለ አይደለም የእግዚአብሔርን ስራ ባንተ ውስጥ ያለውን አጀንዳ ትልቁን እግዚአብሔርን ሐሳብ በለን ሞን ያለበት እኔም ብለ ከመጣ እንዳትመጣል ምክንያቱም ይበልጠው እግዚአብሔር ይሰጠን ትልቁ ራእይ ያለ በልባችን ባገልግሎት ይጀምርነውና ከልጅነት የሚናገረን ነገር ሰፊ ነገር ስለነበረ እሱ ይበልጣል ከኔና ከሱ ቀረብነትና እሱን ብለ ከሆነና እሱን ካልክ ግን እኔም ብለ እንዳትመጣል ከዛ ይሄ ቃል ያዘው መሰለኝ ለሊቱን ሙሉ ያን እንግዲህ ስዊድን ሀገር አልጋው በጣም ሁሌ ምን ወደው ነው አልተመቸውም ሳይመቸው አደረ ስዊድን ሀገር እሱንና ይሄ ቃል ብቻ ከሱ ጋር መነጋገሪን አስተውሳለሁ ለኔ ያም ሴፍ ሳይድ ምንም የሚበልጥብን አገልግሎት ነው የመጣንበት ያደግንበት መንገድ እግዚአብሔር መንግስት ስራ እየተባልን ስለሆነ ሜጀርም እናደርገውሱና ከሱ እጪ ድርድር ያለበት ጉዳይ ብዙ የህይወት ዋና ነገር ነው ብለና እናስብ ነበር በጊዜው በዚህ ሳቤ ይሄን ሐሳብ ተላውጥ ባይ ዘ ወይ ወደ ውጭ ሀገር አይደለም የዛን ጊዜ አሁንም ሰዎች ሲሄዱ ሲኬድ ይፈትናል ግን ጥሪህና እግዚአብሔር በዛው ውስጥ እንድትኖር የሚፈቅድልህ ነገር ብቻ ነው የሚሆነው የኔም ትልቁ የውሳኔን ትልቁን ድርሻ የሚይዘው እሱ ነው ጥሪ ያለ እንጂ እድል አይደለም የጠፋው እድሉ በዛ ጊዜም ከዛ ጊዜ በፊትም ከዛ ጊዜ በኋላም ብዙ እድሎች በህይወት ይመጣሉ ግን የመጡልህ እድሎች በሙሉ ደግሞ እግዚአብሔር እንድትሄድበት ያለ መንገድ ነው ማለት አይቻለምና እሷ እንደ ምክንያት ቢያስቀምጥም ትልቁ ፐርፐስ በህይወት ላይ ነበረ እንግዲህ እንደዛ ሆኖ ነው ከውጭ ተመለስኩኝ ሰን እንግዲህ ረጅም አመት በፊት ማለት ነው ስመለስ ቆንጆ እንደሆነች ነው ያለችው እንደነበረች እሺ ከዛ ህይወት ቀጠለ ማለት ነው ከቆምበት ቀጠለ ይሄ ከሶስት ወር ጋፕ በኋላ እኔም ምንድነው ጽፍ ነበር ደውል ነበር በሳምንት አንድ ጊዜ ጥሩ ጊዜ ያሳለፈ ታማኝም ጎበዝም ነበርም ብዬ ነው ማምነው በያ ጊዜ እና እዛ ሆነን ፖስተኛው በፊት እንትን ውስጥ ነበር የሚከተው እንደው በር ላይ ውጭ ሀገር በዚህ ጋር ቤት ሆኖ በር ላይ እንትን አለች መክተቻ የፖስታ ከዛ በጣም ከመልመዱ የተነሳ ሰዓቱ ይታወቃል ጧት ልክ 4 ሰዓት 3 ተኩል ምናምን የሚመጣው እዛ እኔ ሜዳለው ትንሽ አውርተን ምንድነው ግን የሚጻፍልኝ ይላል የሆነ የእንትን ምጽፍ መስሎታል መጻፍ ነገር እና ቀጣዩ የሚመጣ መስሎታልና አይ እንደዚህ ነው ሲንደሱ ከሆነማ እቤት ነው መሰጣለ ይሄ ደብዳቤዎች ቢቀመጥ ደሞ ጥሩ አይ አለ ሁሉም ደብዳቤ አለ በጊዜው ልጆቹ ወይ ጽፉታል ወይኛ እንጽፋለን አይደለ እኔ ስጽፍ በኮፒ ነው በካርቦን ኮፒ ነበር መጽፈው ለኔ ቀር ያለ ማለት ነው እሱም ማለት እንትን ከደተም እንዳይፈጠር ቴክኖሎጂ ረቆ ነበር ማለት ነው በወቅቱ የነበረ ቴክኖሎጂ አዎ በጣም ደስ ይላል ይሄ ነው እንግዲህ እኛ ህይወት በጣም ደስ ይላል ታዲያ በዚህ አጋጣሚ እንደዚህ ሆናችሁ ይያላችሁ የናንተ ግሩፕ አባላት ምን ይሏችሁ ነበር ለምን ብለው ምን አይነት ፊድባክ ነበር በወቅቱ የነበረው ፊድባክ ባጭሩ ይሄን ብትነግሩ መጀመሪያ ያው እስከሚታወቅ ሚስጥር አይደል ምታረጋግ? አዎ እና ኮድ ምናምን አለ ብዙ ጊዜ ሁሉም ኮዳቸው ይታወቅባቸው ነበር አንዳንዱ ለምሳሌ ው እናቴ ታማ በቃ በጣም አስቸኳይ ነው ብሎ ይሄድና ከእናቱ ጋር ካፌ ይገኛል ማለት ነው ያው ይገባል በደንብ እና የመጀመሪያው የተወሰነ ኮድ ተፈጥራለት ግን ከትንሽ ጊዜ በኋላ መሪነት ላይም ስላለው በተለይ ደግሞ አብሮኝ የሚኖር እዛን ጊዜ አብረን እናገለግለው እንድሞቼ ጉዳዩን ሳይው ቁጭ አድርገው ምንድነው ጉዳዩ አለ ይሄ ነው በቃ ይኮንማ ነፃ ይደረግ ይታወቃል በነፃነት አንተም መሪነትን በነፃነት ትወጣለህ አገልግሎታችን ነው ጣለን ብለን ተናገረን ትንሽ ቆይተን ቤት ተናገረን ከዛ በኋላ በጥሩ መንገድ ሄደ ማለት ነው አዎ እንጂ ቀላል አይሆንም ነበር ምሳሌ ባንሆን ነው ትክክል አዎ በጣም ደስ ይላል ታንክ ዩ የተከበራችሁ ተመልካቾቻችን ፕሮግራማችን አላበቃ እየተከታተላችሁ የምትገኙት ደግሞ ህይወት ቲቪ ነው
እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የለት መታሰቢያ በዓል በሰላም አደረሳችሁ። የበዓል ጫዋታችን አሁንም ይቀጥላል። ከመዝሙር ግብዣ በኋላ ተመልሰን እንገናኛለን። አብራችሁን ቆዩ። የትም እንዳትሄዱ። Yeah.
የተከበራችሁ ተመልካቾቻችን ከዝማሪ ግብጃችን ተመልሰናል በድጋሚ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት መታሰቢያ በዓል በሰላም አደረሳችሁ አሁን የምንገኘው በአቶ ግዛቸው አይካና በወይዘሮ ሀዊ በዳሳ ቤት ውስጥ ነው የገና በዓል በጋራ እንደዚህ ያከበርን እንገኛለን አብራችሁን ስላላችሁ ከልብና መሰግናለን እሺ ወደ አገልግሎት ጅማሪያችሁ እንመለስና እንዴት ጀመራችሁ ምን ነበር አገልግሎታችሁ ሲያሚውስ አጠቃላይ ያለውን ስራ ባጭሩን እንነጋገር የኛ አገልግሎት Winsouls for God Evangelical Ministries ይባላል እንግዲህ ቀደም መጀመሪያ ላይ ስለ ልጅነት ሳዋራ በልጅነታችን እድሜያችን ከ17 እስከ 19 ወይ 20 በጣም ቢበዛ ምናልባት እድሜ ባለጸጋ የሚባለው 21 ቢሆነው ነው የዛን ጊዜ ስንጀምር ትልቁ ምንድነው እዛው ሰንበት ትምህርት የታዳጊዎች ህብረት ላይ ሆነን ያባ የተከልን ግቢውን ያስተካከልን እየጸለይን ቀደም ያልከውን እምነት በናታን እምነታችን ግን እንዴት ቤተክርስቲያን ብቻ ግቢው ተወሰነን እንቀራለን ወተን ወንጌልን መدرس አለብን ለምን ከኛ መካከለ የተወሰኑት በልጅነታቸውም ይወጡ ይመስክራሉ እግዚአብሔር ይወድሃል ይላሉ በየቦታው በሱ አይነት ተነሳስቶ እንውጣና እግዚአብሔርን ፍቅር ለሌሎች እናካፍል ጥሩ ነው ታዲያ ለማን ሲል መንገድ ላይ ለሚኖሩት ማንም ለማይደርሳቸው ሲንሄድና እግዚአብሔር ይወዳቸዋል እኛ ምን ወዳቸዋል እንበል ብሎ ነው የጀመረው አገልግሎቱ ግን የሚገርመው እግዚአብሔር ይወዳሃል ብለ ተተምተደው አይነት ሰው አይደለም ያገኘነው ራስህ መውለድን መግለጥ ነበርብን ያንን ደግሞ ለመግለጽ ምን እናደርግ ተባለ ለምን ቤተክርስቲያን አይመጡም ሰፊ ነው ቤተክርስቲያን ለማደርም ሰፊ ነው ምግብን ብናመጣዛና በላቸዋለን ብለን ቤተክርስቲያን ይዘን ልጆችን በሙሉ ከጎዳና ላይ ወደ እንጦጦ ሁሉና ዳራቸውን ጎዳና ያደረጉት መጡ እኛም የተወሰነ ምግብ ምናምን ይዘን መጣን በቃ እዚህ መኖር ይቻላል ብለን አሰብን በልጅነት አይምሩ ለካ ምንም ከሰኞ እስከ አርብ ፕሮግራም ባይኖርም ማደር አይቻልም ለካ ዘና ኦኬ የኛ ሐሳብ እንዲያድሩም ጭምር ነበር ግን ምግብ ያዋጣን ልብስ ከቤት ከወንድም ከእህቶች ይወሰድ ልጆችን መደገፍ ጀመርን በዚህ አይነት መንገድ ነው Winsouls የጀመረው ምንም የገቢ ምንጭ ሳይኖራችሁ የገቢ ምንጭ አይደለም ለአገልግሎት ለራሳችን የለንም እኮ የዛን ጊዜ በሱ ነው የጀመረው እሺ ግን አንድ እምነት ነበረን እግዚአብሔር ሁለት አሳና አምስት እንጀራ ከሰጠ ሊባርከው ይችላል የሚል እምነት ስለነበረን በሱ እምነት ነው ምንችሎን ማዋጣት የጀመርነው ለምሳሌ 50 ሳንቲም ያዋጣ ነበር 1 ብር ያዋጣ ነበር 5 ብር ያዋጣ ነበር ከወንድም ከእህቶች ከአባት ከእናት የዞርን ደሞ መሰብሰብ ነበር የመጀመሪያው ስንሰበስ ወደ 18 ብር አካባቢ ነው 118 ብር አካባቢ ይመስለኛል ወይ 18 ብር የሰበሰብ ነው ያ ግን ትልቅ ገንዘብ ነው በሱ ላይ ጸለይ እግዚአብሔር ትንንሽ በሮች እየከፈተ መጣ ይያለ አገልግሎቱ ሰፍቶ ዛሬ በአገር አቀፍም በአለም አቀፍም ደረጃ ሰፊ ስራ እንሰራለን ዋው በጣም ደስ ይላል አሁን ወዳላችሁበት ደረጃ ሳንመጣ ነገር ግን ገና እንደጀመራችሁ አከባቢ ምታደርጉት ልብስ ለራሳችሁ ራስዎ አታችሁ ነበር እየጠየቃችሁ ከሌላ ያመጣችሁ ነበር ምትሰጡትና በወቅቱ ንብረቶቻችሁ ከመሰረቅ ደርሰው ነበር ምን ምንድነው የተሰረቀባችሁ እንዴት ተሰረቀ እንዴት አስመለሳችሁ ከሆነ የነበረው በወቅቱ የነበረው ሁኔታ ምን ይመስል ነበር ከዚህ ጋር ያያይዛችሁ ደግሞ በአገልግሎታችሁ መካከል እናንተ የምታግዟቸው ወይም ደግሞ ድጋፍ የምታደርጉላቸው ሰዎች ልጆች በተቋሙ ግቢ ውስጥ እስከ መትከል ድረስ ተደርሶ ነበር ያን ጊዜ ልጆች ከተመጀንችም ካሉ አንድ ላይ አድርጋችሁ እስቲ አድርገ አንተ ከነገርክ በኋላ ወደ አሁን ይመጣል የኛ አገልግሎት በባህሪው ትንሽ ለየት ይላል አንደኛ የቤተክርስቲያን አይነት አገልግሎትም ቅርጽም የለውም እንደው እንደሌላው ሚኒስትሪ እንደሚባለውም የሚኒስትሪ አይነት አገልግሎት ቅርጽ የለውም ቅርጹ አስቸጋሪ ነው መንገድ ላይ ተሄዳለ ውሏቸውን ጎዳናቸውን መንገድ ላይ ያደረጉ በሴተኛ ዳሪነት ያሉ ወጣት ጥፋተኞች እነሱ ነው የምታገለግለው እኛም እናገለግለው እንዴ እየቆጠርክ የሆነ ሰዓት ላይ አንዱ ጂም በታሳርፍበት ሰው የገደለ ሊሆን ይችላል ስርቆትማ የነሱ መግቢያ ነው እና እኛ ይዘን ስንመጣ ወደ ቢሮም ስናመጣቸው እነሱም ይነግሩናል እኮ ትልቁ አላማቸው ምን ሰርቀን እንሄዳለን አንዳንድ ጊዜ እኮ ሲሰርቁ በጣም ነው የሚገርሙ እኔ አሁን አንድ ያረሳ የትንሽ ቤት ተከራይተናልና እዛው ውስጥ
የተወሰኑትን ደግሞ አብረን እናሳድራለን ታሪኩ ረጅም ነው ተኝተን ይያለ ያወለቅ ነው ልብስ አንድም ሳስቀር ወሰዱባችሁ አው ይዞ ሄደ ማለት ኦኬ እሺ ይዞ መሄዱ ይገርማል እንዴ ተረኛው ሲመጣ መንገድ ላይ ያገኘው ልብሱ አው አንተ የሉሉ ልብስ ይዘህ ነው ቆየ እኮ አንተ ራስ የሳሙና ያው ይመጣል ስጠው ተብለሃል ተብሎ ደግሞ ከሱ እንደገና የሳሙና መንገድ ላይ ብር ተቀብሎ እሺ ሲመጣ ጓደኛዬ እኛ ተወሰኑ ትራቁት እንዴ አንተ ልጆችን ራቁት አርገህ ነው እንዴ ልብስ አጠባ ምትልከው አለኝ ተሰርቀን ነው ለካ እሱ አላወቀም አጠባ ይላኩ መስሎት ነውና እስከዚህ ድረስ ልጆቹ በጣም ስማርት ናቸው እሺ ማኖሪያ አሁን አድግ ማኖሪያ ሲሆን እጽ ይዘመግባት ሲጋራ ይዘመግባት ምናምን አትችልም ግን ችግኝ ነው ይዘገቡት እነሱ በኬት እንዳመጡ ወይ ዘር ይመስለኛል እንዴት እንደሆነ አላውቅም እና እዛቻው አባቃውስ ተክለው ማን ቢያጠጣላችሁ ጥሩ ነው ጣባቂውና የቤቱ ሐላፊ ነው የሚያጠጣው እሺ አድጎ በቃ ይዞ ይመጣሉ እጽ ለምሳሌ ፍተሻ ሲባል ያዘልኝ እቺን አንዴ ይሉታል ተበቃው ነው ይዞ ያስቀምጥና ፈትሾ መልሶ ሰጣቸው ይልካል ማለት ነው እና የልጆች አግልግሎት በጣም ከባድ ነው እና ስንጀምር ቅድም እንዳልከው ልብስ እኛ ራስ ምን ለብሰው ልብስ ፎቶ መለስ ብየሳይ ልብስ ነው ስሙ ነው እንጂ የእውነት ለመናገር ትንሽ ያስፈራል አንዳንድ ፎቶዎች ስታይ ለልጆቹ ከሰው ልብስ ሰተን እነሱ በጣም ያምራሉ እኛ ተገላቢጦሽ ይመስላል ማለት ነው እሱ አንዱ ከቤት ደግሞ እንወስዳለን እኔ ማስተዋውሰው ቤት ያው ሰትገባ በዛ ብለናል ያለ ነው አንድ ሁለት ብትወስድ አይታወቅም እስኪፈለግ ድረስ ወስደ ሰጣለ ስም አለዋለሁ ይሄ ለብሰ ግን እኛ ሰፈር እንዳመጣን ለምን ወይ ወንድሜ ይዟል ወይም የጠፋ ልብስ ነው የሆነ ሰው ይችላል የጠፋ ልብስ ነው ለዚህ ነው ቀደም ቅዱስ ስርቆት ያልኩ እና እንደሱ ያረግን ነው አገልግሎት የጀመረው በጣም ከራሳችን ላይ እየሰረቀን ዋው በጣም ደስ ይላል እስቲ ሃው እሱ ዘለለ የምትይው ሐሳብ ካለ በግሱ የነበረው ነገር አስተውል አው ጅማሪያችን እኔ ማረሳውና በጣም አሁን ድረስ እስቲ እንደ አዲስ ሪፍሬሽ የሚያደርገው ፖይንት እግዚአብሔር ገና ልጆች ሳንዲ ስኩል ይያለ ይነገር ነበር እኛ አንደርስታንድ አላደረግም ነበር የእግዚአብሔርን ድምጽ አገልግሎት መተው እንዲትሆናላችሁና ብዙ ትብረት ማናረጋው ነው እንዳውም አንድ ጊዜ ማረሳው ናታኒም ግሩፕ ላይ ይያለን በጣም ሁሉ ጊዜ በጣም ይገርመኛል የዛን ጊዜ ልጅነታችን አገልግሎት መተው እንዲያገለግሉ እናረጋለን እኛው ራሳችን የራሳችን ስሙን ይያወጣን እሁድ ከሰዓት በኋላ ነው የራሳችን ፕሮግራም ያለን እና አንድ ዘማሪ አረሳውም ረጅሙ ጸጉሩ ልጫ ጊታር ይዞም ይዘምር ስሙን ይጣፋኝ ይዘም ሊዘምር ቆሞ መዘመር ያቀተዋል ከዛ ቸርች በየክላሱ 8 ቁጥር ክላስ ነው ገብተን ፕሮግራም 7 ቁጥር ክላስ ነው ገብተን መናረጋው እና ዲስክ አለ ቦክስ እንደ ቦክስ ነገር ነው መዘመር ያቀተውና ጊታሩን ዝም ብሎ የእግዚአብሔር ሆይ እንደዚህ አይነት አስፈሪ ትውልድ መሐከል እንድዘምር ያረከኝ እኔ ማን ይያለ ገባ ከዛ እንዴ ምን ያሾፋል ቆሞ ይዘምርም እንዴ እኛ ደሞ ቁጭ ብለን ያሾፋል እንዴ እንባባላለን ማለት ነውና ይሄ እሱ በእኛ ላይ የሚያዩን እግዚአብሔርን አጀንዳ ነው እኛ ደሞ እሱን አልተረዳነው ከዛ አንዳንዶች ከኛ ደሞ ከፍ ያሉት እንዴ ይሄ ነገር ይሆን ነገር አለው ብሎ ማሰብ ጀመሩ የዛን ቀን መዘመር አቅቶት ቃል ሰብኩን ጸልዩልን ሄደ ከዛ በኋላ የሆነ ኮንሺየስ መሆን ጀመርን እና እግዚአብሔር ቃል ይሰጠን ነበር ኤርሚያስ 2 ምዕራፍ 2 ላይ ያለው የኛ ትልቁ ኢነርጂያችን ምናጠፋው ግቢውን በጣም እናውበው ነበር በጣም የግቢው በታገልግሎት ብለን ስለጀመረ በሳምንት 3 ቀን ሰኞ ሮብ ቅዳሜ ተረኞች አሉ ግቢውን የሚያጸዱ ከቸርች ውጪ ግቢውን ለም ቸርች ቤተ መቅደስ ውስጥ የሚያጸዱ ስላሉ ነህሚያም ናታኒን ብሎ የሚጠራቸው ቤተ መቅደስ ደጁን የሚያጸዱት ስለነበር በቃ ግቢውን በጣም የሚያሳምር ጥሩ አርገን ይዘን ነበርና ቀዳሚ ነው የሚተራ ከኔ ግሩፖሽ ጋራ ቀዳሚ ጧት ሄደን ውሃ ስናጠጣ መሪቱን ስንኮተኩት ኤርሚያስ ምራፍ 2 ላይ ያለው ቃል ነው ሊመጣው ተነቅልና ታፈርስ ዘንድ ትተክልና ታጸናም ዘንድ ቃሌን ባፋኑር ያለው ይላል ዛሬ ምን ነቅለው አረም ነው ምን ተክለው አባ ነው ምናጠጣው ውሃ ነው ነገ በሰው ልብ ውስጥ ያለውን ቆሻሻ እንነቅላለን በሰው ልብ ውስጥ ደግሞ መልካም ዘርን ተክላለን እና የሰው ልጆች በልባቸው ብዙ ነገር አለና ክፋት የሞላ አይነት ህይወት እንዳለን እናውቃለና ያንን እንነቅላለን
የሚለውን ነበር ይያለ ሊትራሊ ያንን ይያለ ነበር ስንነቅልም አባ ስንተክልም ስናጠጣ ይሄ ሳቢዎች ነበርውና ዛሬ ላይ ሆነን አንድ ሰው ጎዳና ላይ መጨረሻ ላይ መውደቁ ውጤቱ እዚህ ጋር የሚበቅለው ነገር ጎዳና ላይ የሚያድሩ በጎዳና ላይ የሚኖሩ ይሆነኩ ቤተሰብ አላችሁ ቃል እዛው የበቀለው አይደል ከቤተሰብ ቅርጽ ውስጥ ወጥተው እንደዛ አይነት ቅርጽ የሌለው ህይወት ውስጥ እንዲኑ ያደረጋቸው በልባቸው የተዘራ ትክክለኛ ያልሆነ ሳቤ ነው እና ያንን የማስተካከል ህይወት ቅርጽ የመስጠት ህይወት ሆሊስቲክ በሆነ አፕሮች እንደነዚህ አይነት ሰዎችን ማገልገል ትልቅ ነገር ነው። ዛሬ ላይ ቆመን ብዙ ቁጥር ያላቸው ልጆችን በዛ መንገድ ስናገለግል ትምርት ቤት ኤሪያ ላይ ደግሞ ብዙ ቁጥር ያላቸው ልጆች ጫማ እየሰጠን ደብተር ኦል ሁሉም የስቴሽነሪ ማቴሪያል ከቨር አድርገን ትምርት ሲማሩ እኛ ያላገኘነው በልጅነታችን ደብተር ተሟልቶልን ትምርት ይላል ነው ሙላችን ሁላችንም በጣም ዝቅተኛ ኑሮ ደረጃ ላይ ያለን ልጆች ያደግን ተመሳሳይ ኦልሞስት ስለነበርን የውላሽ በርደን ይገባናል ደብተር የመጨረሻ ወረቀት ተሰብስቦ ተሰፍቶ ነው ትምርት ቤት ለኔንም ስንሄድና ስንማር የነበረው ዛሬ በደርዘን ለተማሪ ስትሰጥ ጫማ ስትሰጥ ዩኒፎርም ስታለብ ስትርጉም አለው ለኛና የኛ ህይወት ነው ዘውስት ምናየው ዛሬ ላይ ለብዙ ሺዎች በቀን ምግብ ስንመገብ እኛ ምግብ አልነበረን ጠረጴዛ ላይ ምግብ ቀርቦ መብላት እንደ ብርቅ የሚታይበት ያደግንበት ላይፍ ስታይል ስለሆነ ዛሬ ለብዙ ሺዎች ምግብ መመገብ ትልቅ ትርጉም ያለው ነውና ጅማሪያችን ያቃል በጣም ደስ ይላል ዛሬ ላይ ኑሯችን ደግሞ በዚህ መንገድ ነውና ትልቅ ነው እግዚአብሔር ይመስገን በጣም ደስ ይላል ከዚህ ጋር ያያይዘ አሁን ያለበትን የዊንሶልስ አሁን ያለበትን ደረጃ አጠቃላይ ያለውን ነገር እስኪ ምን እየሰራ እንደሚገኝ ምንድነው አገልግሎታችን የሚለውን ተመልካቾቻችን በደንብ እንዲያውቁት ብትነግረን ምናልባት ያው አሁን ያለበትን ስነገር ጅማሬውን ማሰብ ቀደም እንዳልኩ ጥሩ ነው ስንጀምር ለምሳሌ ቲኔጀር የሆነን ወይም መጀመሪያው 20 ላይ ያለን 10 ልጆች ብቻ ነበር የጀመርነው ያ ሰፍቶ ዛሬ ብዙ ከ100 በላይ ሙሉ ጊዜያቸውን ሰጥቶ የሚያገለግሉ አገልጋዮች አሉ። የወንጌል ስራ በየቀኑ እንዶ የግዴታ አንድ ሰው ወደ የእግዚአብሔርን ፍቅር ይረዳል የክርስቶስን የተደረገለትን የክርስቶስን ፍቅር ይቀበላል በየቀኑ ሰው ይመገባል በቀን ቢያንስ ከ1600 በላይ ምግብ ይበስላል 4 ትምህርት ቤቶች አሉ ያው ዊንሶልስ መንፈሳዊ ተቋምም ቢሆን በስራውን ሊያስፈጽምበት የሚችል የልማት ተቋም አለ ሌሎች ጋር በመተባበር ደግሞ የልማት ስራዎችን እንሰራለን ሰፊ ሆናል የወንጌል ስራዎች ከአዲስ አበባ አልፈው በመላው ኢትዮጵያ ማለት ይችላል እንዲሁም ደግሞ በአፍሪካም በአውሮፓም ሰፊ የወንጌል ስራዎች አሉ። አውሮፓ ላይ ለምሳሌ በየአመቱ የወንጌል ጉዞ አለን ሚሽን ባክ ቱ ዩሮፕ ሚል በየገጠሩ የወንጌል ስራዎች እንሰራለን። በቅርቡ እንደውም አገልጋዮችም ለማሰማራት በተለያዩ ቦታዎች ላይ እሱንም ጨርሰናል። በየትምርት ቤቶቹ ደግሞ እንደዚሁ ተማሪዎች ምገባ አለን። ዊንሶልስ የመጀመሪያው ተቋም ነው በአዲስ አበባ ደረጃ የትምርት ቤት ምገባ ከ20 አመት በፊት ሲጀምር የትምርት ቤት ምገባ የሚለው ሐሳብ እንኳን ሳይኖር ነው የትምርት ቤት ምገባ የጀመርነው እዚህ ከተማ ላይ። ያ ብቻ አይደለም በልማት ተቋማችን በኩል ማሰልጠኛ አለን የሙያ ስልጠና ይሰለጥናሉ ሽመና ላይ ሌሎች ጋር ደግሞ ተባብረን የጸጉር ስራ የልብስ ስፌት የምግብ ስራ አልፎም ደግሞ በቱሪዝም በሆቴል ላይ የሚሰሩ በብዙ ሺ የሚቆጠሩ በየቀኑ ይደረሳሉ። በአገልግሎት ተደራሽነትም አዲስ አበባ ላይ ኦልሞስት ሁሉም ቦታ ባንድም በሌላ እንደርሳለን ክልሎችም ባንድም በሌላ ሁሉ ላይም እንደርሳለን። በተለይ ከጎዳና ላይ ልጆች በልማት ተቋማችን በኩል ተነስተው ወደ ቤተሰብ ሲመለሱ የቤተሰብ ያለበት ሁሉም የኢትዮጵያ አካባቢ ላይ ነው። እሱ ደግሞ ወደ ብዙዎች እንድንደርስ ያደርገናል። የእግዚአብሔርን ፍቅር የወንጌልን እውነት በልጅነት በዚያ ትንሽ ሆነን እየፈራን አስተውሳለሁ እኛ 10 ሆነን ያዳር ጸሎት ስናደርግ ሁላችንም እኩል ድፍረት አልነበረንም። አንዳንዱ ይፈራል የሁሉም ቤተሰብ እኩል አልተረዳም ነበር። አንዱ ቤተሰብ ቶሎ ሲረዳ ሌላው ጊዜ ሲወስድበት እርስ በርስ እንተባበር አብረን ሲርበን አንድ ክፍል ውስጥ አንድ አልጋ ላይ
لأسر سنتينيا يعند لبس بتراس اللبس قداسي نورن أني أنا ويجا كتروك هاللين يني لبس كتن سمالس دمو ليلا قارلو أولوكو ساتو سيهيد نزينو اللو يارغن تنش وطاتوش زاريغن اند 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 اغزيابير منغست سفتن بتلاقي بوتاتش هادغن اغزيابير سفي نغرو ساتو بغلي وطاتشنم بغلو وطاتشنم لبيت كريستيانم لحقرم እንዲሁም ለወገንም በእኛ በኩል እግዚአብሔር መልካም ነገር እየሰራ ነው በያስባሉ ቁጥር እንዳልሳሳት ነው ቁጥሩን እንግዲህ ከቢሮ በዳታ ዛሬ ቤት ስለመጣ የቢሮ ነገር እዚህ እንዳቀርብ ብለውኛል አለቃዬ በቁጥር ብዙ ያልዘረዘርኩልህ ማለት ነው እሺ በጣም ደስ ይላል በእውነት እግዚአብሔር የተመሰገነ ይሁን ከዚህ ጋር ያያይዘህ ደግሞ በጣም ድንቅ መሪና ትባላለህ እንዲሁም በመንግስታዊ ኃላፊነት ላይ እንትሰራለህ ከዚህ በተጨማሪም ደግሞ ድንቅ መሪ በመባል ሁሉ ተሸልመሃልና ይሄን እስኪ ክህሎት እንዲታመጣ ስለሽልማቱም ባጭሩ ብትነግረን አሜት እንዳይሆን ይሄ ነገር አሜትም አይደለም ያ ራስህን ድንቅ መሪ ነው ብለ እኔ ራሴን ማለት አልችልም በዙሪያ ያሉ ናቸው መሪ ስትሆን መሪ ነህ ስለዚህ ሁሉም እኩል አይደሰትም ሁሉም እኩል አያዝንም ግን ምንድነው ሁሌ ማሰብ ለሚያዝንብህም ለሚደሰትብህም መሪ ነህ አንዱ እኔ ሁሉ ጊዜ ማድረግ ምፈልገው የአብሮኝ ሊሮጡ የሚፈልጉ ብቻ ሳይሆን የሚያስቸግሩትንም የመሸከም ኃላፊነት አለብህ አንዱ መሪነት ማለት እሱ ነው ይያምናለሁ የመሪነት ክህሎት በትምርት ብቻ ነው የመጣው ብዬ አላስብም የአንደኛው እግዚአብሔር ነው እንትኑም ስጦታውን የሚሰጠ ለምሳሌ እኔ የሰፈር ውስጥ ስንጫወት ከዛ ትምርት ቤት ስንገባ ሃይ ስኩል ላይ የሃይ ስኩል የክርስቲያን ተማሪዎች ህብረትን እንመራ ነበር በከፍተኛ ትምህርት ላይም ስንመጣ በትምህርት ቤት የማገኛቸውን አሰባስበን እንመራ ነበር በቤተክርስቲያንም ቀድም እንደነገርኩ ለተለያየ የመድነት ኃላፊነት እነዚህ እግዚአብሔር የሰጠ ስጦታ አብሮ ደግሞ በልምድ እየዳበረ ይመጣል ከዛ ባሻገር የራስህም ደግሞ የግል ፍላጎትህም ይወሰናል ብዬ አስባለሁ የምታነባቸው መጽሐፎች እኔ ለምሳሌ መጽሐፍ ቅዱስ አነባለሁ ግን የአመራር መጽሐፍ ቅዱስ ወይ ደግሞ ሊደርሺፕ ባይብል ሚሊዮን ሳነብ ይወለጠ ደስ ይለኛል በትምርትም ቢሆን በሊደርሺፕ ነው በአጠቃላይ አመራር የለውጥ አመራር የሚባሉ ትምርቶች የማኔጅመንት ሊደርሺፕ ትራንስፎርሜሽናል ሊደርሺፕ በመጨረሻም ደግሞ በዶክትራል ትምርት ላይ ደግሞ በሚኒስትሪ አመራር የዶክትራል ትምርት ተምረን ጨርሰናል እግዚአብሔር ደሞ እድል ሰጥቶም ያው ሀገር የሁላችን አይደለም ስለዚህ ሀገር ከኛ የሚጠበቀው ስለጠይቅ ደሞ እንደገና አሁን ምክር ቤትም ተቀምጬ አብሬ ከሌሎች ጋር ለሀገር የተቻለውን ለማድረግ ጥረት አደርጋለሁ ከሁሉ በላይ ግን ድንቅ አመራር የሚለው ድንቅ መሪ ነው የሚለው ነኝ አይ አይደለም የሚለው ወይም ይከተለኝ የሚወደኝ ነው የሚናገረው ወይም ማይወደኝ ነው የሚናገረው በሽልማት ብዙ ሽልማቶች አግኝቻለሁ በአመራር ላይ በአገር ውስጥም ከአገር ውጭም ሽልማቶቹ እንደ ሀገርም የተመዘገቡ አሉ በተለይ በወጣትነት አመራር ከዛሬ ስንት አመት በፊት ነው አንድ 13 አመት በፊት የሆነን ድሜ ያው ደምረት ደርሳለና ወጣት የነበርን ጊዜ በ40 ሀገሮች ላይ ውድድር ተደርጎ እነዛ ውድድሮች ላይ የኛ ተቋም መልካም የሆነ ወጣት አመራር በተለይ በልማት ላይ በህብረተሰብ እድገት ላይ አስተዋጽኦ ካደረጉት መሪዎች መካከል ተብሎ ሽልማት ተሰጥቷል ያ ሽልማት ደግሞ ለኔም ለሀገርም ለሰራውም የሆነ ነውና እንግዲህ መሪ ስትሆን የምትሸለምበት ጊዜም አለ መሪ ስትሆን ደግሞ የምትሰደብበት ጊዜም አለ እኔ በተቻለ መጠን በመጡ ጊዜ በሽልማቱ ደስታለሁ ስሰደብ እና ድድና ወዲያው ተዋቸዋለሁ ሁለቱንም ማቆየት አያስፈልግም ግን ሁሉንም ነው የምትመረው እዚህ ቤት አሁን እዚህ ቤት ታላፊ ወይ መሪ ሆነን سنቀመጥ ብዙ ሆነን ነው የምንኖረው ዛሬ ቁጥሩ ትንሽ መንምኖ ነው ያየው እንጂ አንዳንዶቹ ለስራ እዚህ የሉም አንዳንዶቹ ደግሞ ባሎቻቸው አልመጡም እንጂ አጠቃላይ سنሰበሰብ አንድ ሀገር ባለው በጣም ብዙ ናቸው አዎ ደሞ ከየሀገሩ እግዚአብሔር ሲረዳን ከየሀገሩ ነው የመጣ ነው ከሰሜን ከደቡብ ከምስራቅ ከምዕራብ ስለመጣ እዚህ ቤት መምራት ከቻልኩኝ ይላልው ነው ያው እኔ የዩናይትድ ኔሽንን ለመምራት መቸገር አይመስለኝም በጣም ደስ ይላል ስለመሪነት ካነሳና ይቀር
ታዲያስ አባትነት ባልነትስ ምን ይመስላል የሚለው ነገር ደግሞ እናንሳና በመጀመሪያ ልጆች ይናገራሉ ምን አይነት አባት ነው ለሃዊ ደግሞ ምን አይነት ባል ነው የሚለውን ሐሳብ እንጫወት እስኪ መጀመሪያ ለልጆች ምን አይነት አባት ነው የሚለው ነገር እንጠያየቅ ግን በጣም ጥሩና መልካም ብለን እናስበው አባት አለ አይደል ዳዲ ለክ እንደዛ አይነት አባት ነው ለኛ አባት ብቻ አይደለም ጓደኛም ነው ወንድምም ነው ለኔ በተለይ የተለየ ልዩ አባት ነው በጣም ዳዲን እኔ እንደ አባት በጣም ወደዋለሁ እንደ ወንድምም በጣም ወደዋለሁ እንደ ጓደኛም በጣም ወደዋለሁ በብዙ ነገር ለኔ ምሳሌ ነው ጠንካራነቱ ብዙ ቦታ በአንድ ጊዜ መሆን መቻሉ እንደገና ደግሞ መልካም ማለት ሰፊ ልብ አለውና በብዙ ነገር አይቻለሁ በህይወት ዘመኔ ማለት ነው እግዚአብሔርን በሱ አይቼበታለሁ በብዙ ነገር ማለት ከባድ በሚባሉና ቀላል በሚባሉ መንገዶች ሁሉ ብዙ ሰዎችን ሊያስለቅስ በሚችልበት መንገድ ብዙ ሰዎችን ሊያስደስት በሚችልበት መንገድ ሲያልፍ አይቻለውና በነዛ መንገዶች ሁሉ ሰዎችን በሚጥልበት መንገድ ጠንካራ ሆኖ አይቻለው ሰዎችን በሚያስደስትበት መንገድ ደስታ በጣም አሳልፎ አስኪዶት ሌላ ቦታ እንዳይጥለው ጠንካራ ሆኖ በደስታውም ጠንካራ ሆኖ ያየውበት አባት ነው ከግን ማረሳው ምክር ሁሉ ጊዜ ማረሳው ምክር ስለ ትምርት ሲነግረን ትምርት ተማሩ ይለናል እና እስኪብርቱ ወደ ላንስቶ እንደዚህ መቅለብ ትምርት ነው ከተባለ ተማሩ ማለት ትምርት አትምረጡ ሲል ማለት ነው እና እስኪብርቱ ወደ ላንስቶ መቅለብ ትምርት ነው ከተባለ ተማሩ ይለናል ማለት ይሄን ምናይበት ማንኛውንም ትምርት ሁላችንም በራሳችን ደረጃ ለመማር ፍላጎት እንዲኖረን ምሳሌ ሆኖኛል ማለት ነው እና በዚህ በጣም ግን አከብረዋለሁ ወደዋለሁ ጥንካሬን ተምሬባለሁ አባትነትን ተምሬባለሁ በዛ ውስጥ ደግሞ ሰው ከሰውሽ ጋር እንዴት ኮሙኒኬት ማድረግ እንደሚችል ትልቁን በትልቅ ትንሹን በትንሹ ሁሉንም እንደያቀሙ ሲመራ ያየውበት መንገድ ነውና በጣም በጣም ደስ ይላል ለሚሪ ምን አይነት አባት ነው እስኪያችን አሰባጭም ከይ እሺ ከመልካም አባት ነው በጣም በጣም ደስ የሚል አባት ነውና ያው ሁሉንም ነገር ስላለችው እኔ መልካም ነው ብዬ በማስበት ይሄ ባህሪው በጣም ደስ ይላል ብዬ ከመለው ምን አይነት እንተናለው መሰለ ስብናለው መሰለ ሰው ለሰው ሁሌ መልካም ነገር ነው የሚያስበው ማለት እኔ ግን ላይ መጥፎ ነገር ላስብበት እንደማስብበትም ያውቃልም አይወቅም እሱ ግን ምላሹ አንድ ነው እና ይሄ በቃ ደስ የሚል አባትነት ነው ማለት መጥፎ ነገር ያሰብኩበኔ እኔ ስለማልችለው ነው ያንን ባህሪ ማምጣት አልችልምና ይሄ ፐርሰናሊቲው ደስ ይላል እና ያው አባትን ስንተረጉም ብዙ ጊዜ ስለ አባትን ተረጉማል ተምረናል ካስተዋስክና አባት የሆነ ነገር ተጠይቆ አልችልም ማለት አይችልማ ማለት እኛ እሱን ከጠየቅነው በቃ ይደርግልናል ማለት የሚችለውም ይሁን የማይችለውም ይሁን በቃ አለ ሁሉም ነገር ማለት ሆነ ለማድረግ ይሞክራለም ያደርጋለም ከዛ ሌላ መልካም ነገሩ ደግሞ በጣም ከእግዚአብሔር ጋር እንድናሳልፍ በጣም ማለት በቃ ነው እንኳን እንደ ባይብል አናነብን ብዙ ጊዜና ግን ያስተምረናል ያሳውቀናል ብዙ ባይብል ክፍሎችን እንደውም በግነው ማቃቸው እኔ ከማነባቸው ይልቅሱ ከዛን የማስተማር ጸጋ አለ ወይ ሳውን ኮንትሮል አድርጎ በቃ እሱ ያስተማራ ለመስማት አትችል እሱ ያስተማራ ካንተ ሙድ ወጣ ወደሱ እንደሚያስተምረው ሙድ አለመግባት አትችልምና ይሄ ባህሪው ደስ ይላል ደስ የሚል አባትነት ነውና ይቀጥልብ እኔ ገና ምለው ግን በሰጠህን ደቂቃ መግለጽ ይከብዳል የገን አባትነት የገን ወንድምነት እንዲህ ነው ብዬ አልገልጸውም
በጣም የሚገርመኝ ማለት ነው ከገባሃሪ አባትነቱ የአባትነቱን ጥግማ የተመትችለው ቤቱ ትልቅ ነው እንደምታዩ እንገባለን ማታ አንዳንዴ ስራምሽተን ስንመጣ እነሱም ደክሟቸው ይመጣሉ ያርፋሉና ሁላችንም በየክፍላችን እንገባለን በጣም የሚገርመኝ ክፍሉን ቼክ ሳያረግ ሳያይ በቃ ሳይዞር አይተኛምና ይሄ ለኔ ልቤን ውስጥ እኔናካዋል አንዳንዴ ቸርች አምሽተን እንመጣለን ቆይተን እንመጣለን ይጣብቃል መኖር ነው ይም ደግሞ መግባታችን ብሎ ይገልጻል አለው እየጠበቅኳችሁ ነው ይላልና የዚ አባትነት እንዲህ ምን ገልጻ አይደለም በጣም ጥሩ አባት ነው በጣም ጥሩ ወንድም ነው በጣም ጠንካራ ነው ጠንካራ ስልህ ጠንካራ ያጥራል አይደለ ሰዎች በብዙ እኔ በዚህ ድሜ ያየሁት ምንድነው ይነካኩታል ማለት በቃ ይበጥሩን በመጥፎ አንዳንዴ ኒ ተናድጄ እሱ ለዘለዛ ሰው የሚያሳየው ፍቅር እኔን በራሱ እንዴ ምንኝ ነው ብየላለውና በጣም ጥሩ አባት ቻይ ጎበዝ ጠንካራ ጥሩ ባል ለልጆቹ ደግሞ ምርጥ አባት ነውና የግ ልጅ በመሆኔ ግጋ ስላደኩ በጣም እድለኛ ነኝ እና በጣም ወደው አባት ነው ወደው እንደም ነው እግዚአብሔር እድሜውን ጤናውን ይጠብቅልን ማለት ፈልጋለሁ አመሰግናለሁ እሺ አከኒ ደበክ ብለሻል ከካሜራ ተደበክሽ እንደዚህ ይበል እስኪ ስላንቺ አንቺ ደግሞ አባትሽ ምንድነው ዳዲ ሁሉም ታላቆቼ እንዳሉት በጣም ምርጥ አባት ነው ለኔም ደግሞ በተለየ በኩል በጣም የምወደውና በጣም የማከብረው አባቴ ነው ከሁሉም እንዳሉት ያው ቀድሞ ተናግሮብኝ ነው ሚሚ እንዳለችው ጓደኛችንም ነው አባታችንም ነው ለኔ እንደ best friend ይለዋልና በጣም ወደው አባቴ ነው ሌላ ደግሞ እነሱ ካሉት በተጨማሪ ለኛ በህይወታችን አንድ ነገር ነው ሁሌ ይጂ ማልፎ ሁሌ ማስተዋሶ ከሌጋ በቃ የኔ ቢይም የተማሩት ከሱ ለምንወደው ሰዎች ብቻ አይደለም መልካም ሆነ ያለብን ወይ ደግሞ ለሚወዱን ሰዎች ብቻ አይደለም መልካም ሆነ ያለብን ወይ ለሁሉም ሰዎች ለሚጠሉንም ጥሩ ለማንላቸው ሰዎች በሙሉ በመልካም በኩል ወደነሱ መቅረብ ምን ያህል በህይወታችን ላይ ትልቅ ቦታ ያደርሰናል የሚለው በሰይቻለሁ እና በጣም ማከብራባቴ ነው ወደል ቴንክ ዩ በጣም ደስ ይላል ወደ ትንሽ ደግሞ እንምጣና እስኪ እኔ ዳዲ በጣም ጥሩ አባት ነው እና ሁሉም እንዳሉት እዚህ ጋር እንደ አባትም እንደ ወንድም እንደ ጓደኛም ነው ቆጥረው እና እንደዛ ስንል እንደ አባት ስንቆጥረው ብዙ ጊዜ የሚመክረን ጥፋት ስናጠፋ የሚቆጣን እንደ አባት ሆኖ ነው እና ከአንዳንድ ምክሮቹ እኔ ለእኔ እንደ ዋና ነገር አድርጌ የሚይዘው ወደፊት እንደሚጠቅመኝ አድርጌ የሚይዘው በህይወታችን ዋና ነገር እግዚአብሔርና ትምህርት ነው ትምርትን ወደፊት ያደርሰናል እግዚአብሔር ደግሞ በመንገዳችን ላይ እንደሚረዳን እና ብዙ ጊዜ ከኛ ጋር አንድ ላይ ቤት ውስጥ ነን እንደ ጓደኛችን ነው የሚጫወተው በአንዳንድ ሲሪየስ ነገሮችን በጣም ሙዳችን እንዳይነካ አርጎን ሰማያርክ አንድ ላይ እንደ ጓደኛ ብዙ ነገር እንጫወታለን እና ሲመክረንን ጥሩ ምክር ይመክረናል እና በጣም ጠንካራና የሞደው አባቴ ዋው በጣም ደስ ይላል እግዚአብሔር ይመስገን ብቻ ግን ዳዲ ለኔ በጣም ወደው ደስ የሚል አባቴ ነው እና ይህን ደግሞ እንዴት እንደምገልጸው ባልችልም the best dad in the world ላለ አገራዛው በጣም ደስ የሚል ነው በጣም ደስ ይላል እንደዚህ አይነት ምስክርነት ማግኘት በጣም ትልቅ ነገር ነው አሁን ወደ ሀቢ ደምጣና ባለነቱስ ደግሞ እንዴት ነው ባለነት አባሮ አባራነቱስ ደግሞ እንዴት ነው ያ ማለት ተመስጬ ይስማው ነበር ከነሱ እና አውነት ነው ያው ከልጆች አንደበት ነው ማረጋጋጫም ተስደው በራስ ከመናገር ይልቅና
ዳዲ ግዜ ኪያ ብዙ ስም ስላለው እንግዲህ በጣም ጎበዝ ነው ማለት አባት ነው አባት ፕሮአክቲቭ መሆን አለበት ብያምናለሁ እንደ within the family ልጆችን ሲያስብ ሚስትና ቤተሰብን ሲያስብ የሚያይበት አቅጣጫ ሩቅ 5 አመት 10 አመት ብሎ ማቀድ ይሄ ፕሮአክቲቭ ሜንታሊቲ ነውና ይሄ ነሪነት ባይዘውይ ድሮ ሳንዴ ስኩል ስንማር ሳንዴ ስኩል ውስጥ ሆነን የልጅት አከባበር የዛ ሁሉ መሪ ነው ያ አንድ ሰው ልደት ለማክበር ኮሚቴ ወይም ኦርጋናይዘር ነው አይደል እዛ ላይ መሪ ነበር ከዛ መሪ ወለዳል ሚለውን ለሱ ሰጠዋለውና በትምርት ብቻ አይመጣም ሚለው ሐሳብ ላይ ለሱ ጋራል ነው ቤት ውስጥም ደግሞ እንደ ባል ሆኖ የባልነትን ፖዚሽን ይዞ የሚያይበት የሚመራበት የሚናገረው ቀደም ሃይሚ ብላል አለ ማለት የሆነ ትርጉም አለ ስለዚህ ያ ደግሞ የአባት ኳሊቲ ነው ይያስባልና ጥሩ አባት ነው በጣም ደስ የሚለኝና ማከብርለት ፕሮአክቲቭ መሆኑ ሌላ በጣም ጠንካራ ነው ጎበዝ ነው ቀደም ራውንድ ቼክ ይባላል ቤት ውስጥ በጤና ቋንቋ ዋርድ ራውንድ ይደረጋል እዚህ ቤት ማታ ማታ ራውንድ ቼክ ይስስራ ነው በቃ እሱ እኔ ድብደክመኝ ቆይ ራውንድ ላርግ ብለሽ አሁን ቼክ ይደረጋሉና እሱ በሌለ ጊዜ እኔ እናት ነኝ አባትም ለመሆን ሳስብ እሱ ያቀተኛል ምችለው አለ መቀበለው የአባትነት ሮል መጫወትበት ግን ራውንድ ቼክ ጋር ሲደርስ ግን አይ ዳድ የለም ዘና ብሎላችኋል እና ይሄ በጣም ጠንካራው አለመድከሙ ያንዳንዷን ቱ ዲቴል በጣም ደስ ይላል እኔ ትልቅ ነገር ሲፈርስ ምንም አልልም ትንሽ ነገር ሲበላሽ ግን በጣም እንትን ሆናለውና ምክንያቱም ትንሽ ሆኖ አድርጎ ትልቅ ነገር የሚያበላሹ ብዬ ስለማምን እሱ ግን ከትንሽም ሲሆን ከትልቅም የሆነ ነገር ትክክል ያልሆነ አካሄድ ሲያይ የራሱ አካሄድ ገና ከንግግር ያቃልና ያ የፕሮአክቲቭነት የጠንካሬ ቱ ዲቴል ነገሮችን የማየት ማንነት እንደሆነ በዛ ውስጥ ይታያል በጣም ደስ ይላል እግዚአብሔር ይመስገን በጣም ጎበዝ ነው በጣም ማደንቅለት ሌላ አንዳንድ ለምሳሌ ብዙ አደጋ ደርሶበታል ምናልባት ስለሱ በሌላ ጊዜ ልታነሱት ይችላልላችሁ ብዙ አደጋዎች ክሪቲካል የሆኑ አደጋዎች ከመድረሱ የተነሳ ኢትዮጵያ ውስጥ ከጋንዲ ሆስፒታል በስተቀር ሁሉንም ሆስፒታል ጎብኝቷቸዋልና አደጋው የሰጠው ጥሩ ትርፋት አለ እኔ እንደ ጥሩ ትርፋት ወስድለታለሁ ለምሳሌ አንድ ሰው በቀኝ እጅ ይጽፋል ወይ በግራ እጅ ይጽፋል አይደል ምናልባት እሱ ጋር በቀኝም በግራም ተመሳሳይ ነጽት ሊጽፍ ይችላል ኦኬ ኢቭን ፊርማ ሁሉ the same አይነት በግራም በቀኝም ምንም ችግር የለበትም with ተመሳሳይ 24 ሰዓት አልተኛም ካለ ላይተኛ ይችላል ኦኬ ተኛለው ካለ መተኛት ይችላል ይሄ ልዩ ትርፋት ነው ብያስባለውና አንዳንድ ጊዜ ይሄ እኮ አደጋው ላንተ ይሰጣል ልዩ ትርፋት ነውና እኔ እንዳንተ መሆን አልችልም ብለዋል ለምክንያቱም የትኛውም ሰዓት ላይ ሱ ኦን መሆን ይችላል እና ይሄ ለሥራው በጣም ጠቅመዋል ለቤታችን በጣም ጠቅመዋል ልጆቻችን እያደጉ ነው ከማደጋቸው አሁን ለምሳሌ ቪኪ 18 ሆናት አይደለ 7 እና 8 እድሜ ላይ ያለ ነው 18 ሲሆናት እኮ ብሎ ማቀድ ጀመረውና ልጆቹ ሲያድጉ ገና ሲወለዱ ልጆቻችን ኢንተርናሽናል ነው ሜንታሊቲ ሊኖራቸው የሚገባው ብለን የተነሳ ነው ይቻላል እንዴ ማሰብ ብዬ ነው የጀመርኩት እሱ ግን ቀድሞ ጨርሷል እና ከሱ ብዙ የወረስኩት የተማርኩት ያየሁት ያለሁበት አለና ዛሬ ላይ ላለ አስተሳሰብ ቤት ውስጥ ፕሮአክቲቭ መሆኑ በጣም ቱ ፖዚቲቭ ነው ለነገሮችና ፖዚቲቭ መሆኑ ቅን መሆኑ ሰውን ሲያስብ ገና ያንን ሰው በምን አግዘዋለሁ ብሎ ያስባል እንጂ ሌላኛውን ፓርት አይደለም ይሄ በጣም ይወደድለት ነው ሌላው ከጊዜ ጋር ከዳዲ ጋር መጣላት አትችልም ከሱ ጋር ሰው ከተጣለ በጣም ያ ሰው ነው የሚቸገረው የሰው ተጣልቶ ያንን ሰው ተጣልቻ በፍጹም ብዙ ጊዜ ለምሳሌ ለንጣላን ይችላል የሚዋደድ ሰው ይጣላል ግን እኔ ምናልባት ጠግል ይዝ ይችላል እሱ በፍጹም እሱ ጋር ተጣልቶ እና ከኔ ጋር ብቻ አይደለም ይሄ ትዳር ነው ኑሮ ነው ሌላም ሰው ጋር ሲሆን አይ ታሞኙ እነዚህ ሰዎች ይችላል ሄዶ ጠግ ድረስ የሚያመጣቸው እነዛን ሰዎች ያቱ በጣም ቱማቸው ነቀነነትና ይሄ መልካም ልብ የሚያመጣው ማንነት ነውና ይሄ ደግሞ በጣም
የትኛውም ሲናሪዮ ላይ ሆኖ እንደማላፍርበት ሁልጊዜ እንደምኮራ በዚህ ያቃለና እግዚአብሔር ይሰጠው ጸጋም ነው በጣም ደግሞ በውስጡ እግዚአብሔር የሰጠው ጸጋ እንዳለ ሆኖ ያመልካምነትም የተጠቀመው ሰው ነው ስለዚህ ጥሩ ባል ነው በጣም በጣም ደስ ይላል እግዚአብሔር ይመስገን አሳ ብዙ ነው ያ በጣም ሌላው መጨመረው ያው ልጨምር እስቲ ድል ልጠቀምና ለሴቶች አሉ ቦታ ኦኬ በስማ አንደኛ የማረከኝ እሱ ጋር ይሄ ማንነቱ ነው እሺ ማለት እናቶችን የሚወድ ሰው ሴቶችን የሚወድ የሚያከብር ሰውን እንደ ሰውነቱ የሚያከብር ሰው እኔን ያከብራል በያስብ ነበርና ይሄ አንደኛው የማረከኝ እሱን እንደወደው ያረገኝ ፓርት ነውና በላይፋችን በመጣንበት ለሴቶች ለእናቶች ሰው ሁሉ እንደ ሰውነት ሆኖ ስፔሻል ግን በጣም ልዩ ክብር አለውና ይሄ በቃ በእናቶች ዘንድ መወደዱን እየጨመረ ነውና እኔ ጋርም የበለጠ እንድጨምር አድርጎታል ይሄ እንደ ኳሊቲ ሊነሳል ይገባል ብያምናለሁ እግዚአብሔር ይመስገን አሜን የተከበራችሁ ተመልካቾቻችን ፕሮግራማችንን ወደ ማገባደዱ እየደረስን እንገኛለን እኔ ጸጋይ ብዛ ኢሳያስ ፕሮግራሙን እየመራው አብራችሁ እገኛለሁ እለቱ ደግሞ የጌታችንና የመድኃኒታችን የኢየሱስ ክርስቶስ የልደት መታሰቢያ በዓል ነው። ምትካተሉት ህይወት ቲቪ ነው። አብራችሁን ስላላችሁ ከልብ እናመሰግናለን። በፕሮግራማችን ደስተኛ እንደሆናችሁ ተስፋ እናደርጋለን። ወደ መጨረሻ አካባቢ ስለደረስን የመጨረሻ ጥያቄዎችን ወደ አቶ ግዛቸው ላምጣና እንደዚህ መመስገን ትልቅ ነገር ነው። እንደዚህ ሲነገር በህይወት ይያለ እንደዚህ መነገሩ በጣም ደስ የሚል ነገር ነውና ግዚ ያጠቃቀመህንና ለቤተሰቦች እንዴት ግዚህን እየሰጠህ እንደምትገኝ እንዲሁም በአንድ ቃል ጥቅሳቸው ብትባል እንዴት ጥቅሳቸዋለህ? ከባድ ጥያቄ ነው። እሺ መመስገን እነውነትም በጣም ይከብዳል። እኔ ራሱ ስክሪፕቱ አላስኩም እንጂ እነት ነው እንዲያልኩ እየጻፍኩ ነበርና ጠንካራ የሚያደርግህ ባይዘወይ ጠንካራ ቤተሰብ ሲኖር ነው። ስለዚህ እኔ ስለኔ ቤተሰብ ሳስብ ጠንካራ ናቸው፣ እግዚአብሔርን ይፈሩ ናቸው፣ ታታሪም ናቸው። እዚህ መታቸው አሁን እናት ሆኗል ሁለት ልጅ እናት ሆናለች ሁለት ነው አይደል ሌላ የለም እስካሁን አንድ ልጅ እናት ሆናለች አልመጣም እንጂ ሁለት ልጅ እናት ይሆናል ሁለት ማለት ሶስት ልጅ አባት ይሆናል እሷ ደግሞ አሁን ከአንድ አመት በኋላም እና እንደዚህ የልጅ እናት ትሆናለች በያምናለሁ ጎበዝ ተማሪ ናቸው እነሱ እዚህ ሌላው አንደኛው አሁን እዚህ ሌላው ልጃችን ደግሞ ስራ ላይ ነው ያለው ሌሎችም እዚህ ቤት የኖሩ በቁጥር ከጠራው ብዙ ነው እንጂ 30 40 40 ሊሆን ይችላል አላውቅም ገብቶ 3 ወር 2 ወር 1 ወር ቆይቶ ወደ ኋላ ከዚህ ጀርባ ብዙ ነገር የሚያረጉትን ምግብ የሚያዘጋጁትን አላየህም እንጂ ስለዚህ ምን አይነት ቤተሰብ ነው ለሚለው ጠንካራ እግዚአብሔርን የሚፈራ ታታሪ ናቸው ላለው ለዚህ ጥንካሬ ደግሞ ዛሬ ያው ካሜራም ስለሆነ ብቻ ሳይሆን የሃዊ ቤቱን ባቲዝ የኔ መሪነት ጎደሎ ይሆን ነበር ስለዚህ አትመሰክሩም ልጆች ያው የኔ ዛሬ ተራ ስለተዘረዘረ ነው እንጂ ስለዛ ቢዘረዘር ኖሮ ቀድም የተባለው አንድ ሰዓት ቀድም ነበር የሚያልቀው እናቶች ቀላይ እንመጣለንና የአቤት ሲኮን ጊዜ ከልጆች ጋር ብዙ ነገር ነው ሁሉንም ነገር ነው ማድረገው ቀድም ሚሚ እንዳለችው መጫወትም ከፈለገ ጫዋታ ነው ለመቅጣትም ባይዘው የቤት ሰው ነው ፕሮግራም አውጥቼ ነው ጥፋት ካለ ተመዝግቦ ፋይሉ ይቀመጣል ጊዜ ሲገኝ ይቀጣሉ ቁጣት ክፍል አለ አይደለ ቁጣት ክፍል አሁን ተዘጋ መሰለኝ ታሸገ አደጉሉ ተዘግቷል ወይስ ታሽጓል አሁን ስለዚህ ታስተምራለህ ትቀጣለህ የቤት ሰው ሐላፊ ስትሆን በሚኒስትሪው ላይ ሐላፊነት ሲኖር አሁን ደግሞ እንደ ሀገርም በሀገር ላይ አስተዋጽኦ ለማድረግ ሐላፊነት ሲኖርም እነሱን እንግዲህ አብቃክተና ተረጋግተህ ከመራህ ጊዜ ሰፊ ነው በቂ ነው ብዬ ነው ማምነው ግን እንደ ቀደመው አይሆንም ስለዚህ የምትፈልገውን ሁሉ አታረግም አሁን ስለማይበቃ ነው ጊዜው ከምትፈልገው ሰው ጋር ሁሉ አታወራም የምትፈልግበት ቦታ ሁሉ አትሄድም ለምን ወይ ቤት መሆን አለበት ወይ የሚኒስትሪ የተለያዩ ጉዞዎች ይኖራሉ ስለዚህ መሆን አለበት ስብሰባዎች ይኖራሉ ስለዚህ መሆን አለበት እንደ ድሮ አይደለም እንግዲህ በሐዊ ቀደም እንዳለችው ብዙ ደብዳቤ መጻፍ ስልክ የማውራት ጊዜ ሁሉ ላይኖር ይችላል ወጣም ወረደ ግን እግዚአብሔር ለምን ኖርበት
በቂ ጊዜ ሰጥቶናል በየማም ነው በጣም ደስ ይላል እግዚአብሔር ይመስገን ከዚህ ጋር ያይዘ በአጭሩ በአል የባል ገጠመኝ ውጪ ታሳልፋላችሁ በአላትንና በስራ ላይ ታሳልፋላችሁና በአጭሩ እስቲ ገጠመኝ ብዙ ነገር ይገጥማል በአል ላይ ግን በአጭሩ ለማንሳት ልጆች ለምሳሌ እንመግባለን ለባል ምሳ ይኖራል ለመብላት ምሳ ይመጣሉ ይቸገሩ ልጆች መንገድ ላይ ያሉ ይመጡና ያው አንዳንድ ጊዜ በጣም ርቦህ አይደል የምትመጣው እና ስታዩ ላጠግብ ይችላል መታገኘው ፖርሽኑ ከዛ ምን ያረጋሉ ልጆች በግራጅ ይበላሉ በግራጅ ይበልተው በደንብ ብሎ ይወጣሉ ማለት ነው ከዛ ትንሽ ቆይቶ ተመልሶ ይመጣሉ ተበቀው አንተ በልተሃል ሲል እግዚአብሔር አሽትየው አልበላውም ብሎ ቀኝ እጁን ያሽትታል ማለት ነው አሽትቶ ተበቀው ግባ ይላል ድጋሚ አልበላም ብሎ ማለት ነው አሁን ግን ሁለት እጅ ነው እናሽተው አሽትት ስለሆነና እንዴ አነት ገጠመኞች አሉ ያ በባል አንዳንድ ጊዜ ደግሞ በጣም የሚያሳዝኑ ገጠመኞችም አሉ። ታመሙት ለመጠየቅ ስትሄድ እኔ ብዙ ጊዜ ቀደም ታምም ያሳልፍ ያለውና ወደ ኋላ ይወስደኛል ስታያቸው ወጥተው ማክበር መደሰት ይፈልጋሉ። አንዳንዱ ቤተሰብ የሌለው ይኖራል እሱን ስታይ ደግሞ መልሶ ልብን ይሰብራልና የኛ የባል ውሎ ብዙ ጊዜ የተለያየ ነው። መንገድ ላይ ወተን ስጦታ ሰንሰጥ ያ ስጦታ ህይወቱን ሚለውጥ ሰው ልታገኝ ይችላል። ድንገት በቃ መሳል ጋብዝስትሎ ብዙ ገጠመኛልና እንግዲህ አጭር ስላልክ ወዲያው ፍላሽ ያረጋት ነገር በጣም ደስ ይላል። እግዚአብሔር ይመስገን በመጨረሻ ለአውይ ልስጥናደሉን በመጨረሻ ማመስገን የምትፈልጊ እንኳን አርሳችሁ የምትፈልጊ ሰዎች ካሉ ድምስትሽ ከዚያ ወደሱ አልፋለሁ። ያው የባል መስጋናን የባል መስጋናን ታመሰግኝ እዚህ ድረስ ስለደረሳችሁ መጀመሪያው ቤተሰቦቻችን እናት አባት ብለው ተቀበለው አብረው ከኛ ጋር አሉ ቤት ብለው ይኖሩትን ይሄ ትልቅ መስጋና ይገባል። አንዳንድ ጊዜ በራሰሩ ውስጥ ሰዎችን ቅርጻ ሲዞ ለመሄድ ፈቃድ ግን ተጠይቃልና ለዛ ተገዥ መሆን ቀላል አይደለም። ሁሉም የራሱን ቤት በራሱ ስለሚመራና ቤተሰቦቻችን ሁላችሁንም እግዚአብሔር ይባርካችሁ ደሞ እንኳን አደረሳችሁ ለክርስቶስ ኢየሱስ ልደት በዓል። በእንዲህ አይነት ሁኔታ ቤታችን ያው በረት ነው የምታየው። እንግዲህ ኢየሱስ በበረት ነው የተወለደው በክርስማስ ዛፍ ስር አይደለም። ስለዚህ ሁሉ ጊዜ በረት ውስጥ የተወለደውን ኢየሱስ የኛም ቁሻሻ የሆነ ልብ ውስጥ ደሞ ሁሉ ጊዜ ይወለዳል የሚል ሐሳብን ይዘን ለቤተሰቡ ሪማይንድ እንዲያደርጉ በዚህ ልክ እናረጋለንና ለሁሉም እንኳን አደረሳችሁ ላለው ለቤተሰቦቻችን ሚጸልዩልን ቤተሰቦች አሉን እናቶች ማን ነው የጊዜ እናት በህይወታሉ የኔ አባት በህይወታልና እና ቤተሰቦች በጣም አስበው ይጸልያሉ። ብዙ ትጉናቸው ከኛ ይልቅ እነሱን ከመንጠይቅ እነሱኛን በመጠየቅ ይደስማሉና የሰራችንን ኃላፊነት በመረዳት እነሱንም እንኳን አደረሳችሁ ደሞ እግዚአብሔር ይባርካችሁ ማለት ፈልጋለሁ። አብረውንም ያገለግሉ በስራ ከመቶ በላይ ስታፎች አብረን ምንሰራለንና በስራችን ውስጥ ደሞ የኛ ኑሮ ኑሯችንም ስራችንም ኦልሞስት አንድ አይነት ነው። ቤት ሲገባም ስራ ነው እዛም ሲኬድ ስራ ነውና በስራም በኑሮም አብረው ያሉን ወዳጆቻችን ሁሉ እንኳን አደረሳችሁ ደሞ እግዚአብሔር ይባርካችሁ ማለት ፈልጋለሁ። ተባረኩልኝ በጣም ደስ ይላል። እኔ ያው ብዙን ብላለች መጀመሪያው እዚህ ያላችሁት ነው ከቤታችሁ የኛ ቤት በጣም ቀድም እንዳልኩ ብዙ ነበር አሁን እየመነመነ ነው። ስለዚህ ተተኪ ያስፈልጋል ማሊያ አስረክቦ መሄዱት። ስለዚህ ከቤት ድረስ ከየቤታችሁ ሰላምታችሁ በጣም ደስ ብሎኛል። ሚሚም ባለቤቷ እዚህ ባይኖርም ሃይሚም ባለቤትሽ ባይኖርም ሜሪ ከነ ባለቤትሽ እዚህ ወጥቶኝ ቴዲ ያው ልጆቹ አስቸግሮት ወጣል ይدرسው እሱ ሌሎች ደግሞ እዚህ ቤት ኖራችሁ ከኛ ጋር ህይወት አሳልፋችሁ ዛሬ እዚህ ደላችሁ እንኳን አደረሳችሁ በጣም ነው የምንወዳችሁ። እዚህ ብትሆኑ ደስ ይለን ነበር። ሌላ ጊዜ ማሚ ኢንተርቪው ስትደረግ ትመጣላችሁ። የቤተሰብ አባላት በሙሉ እንኳን አደረሳችሁ ላለው ሌላው እዚህ ግቢ ውስጥ አብሮን የሚኖሩ አሉ እነሱንም እንኳን አደረሳችሁ ለማለት ወዳለው ቤተሰብ ብላለች። ግን ትልቁ የክርስቶስ ኢየሱስ መወለድን ሳስብ እንደ ኢትዮጵያ ኢትዮጵያንም አስባለሁ። ክርስቶስ በጣም በነገር ግራ በተጋባበት ዓለም ጨለማ ውስጥ ባለችበት ነው የተወለደውና የሱ መወለድ ለዓለም ብርሃን አምጥቷል።
ያሁኑን የሱን ልደትና ክብር ደግሞ ለኢትዮጵያን ሁሉ ብርሃን እንዲሆንላችሁ የከበዳችሁ ያዘናችሁ ታማችሁ ያላችሁ ምናልባት በዚህ ጊዜ በሞትና በህይወት ውሳኔ ውስጥ ያላችሁ ይህ ብርሃን የሆነው ክርስቶስ ተወልዷልና ለእናንተም ብርሃን ይሁንላችሁ ላለው ሀገር ለምትመሩ ለምታስተዳድሩም የክርስቶስ ብርሃን ይብዛላችሁ ላለው ለህዝባችን ሁሉ ደግሞ ሰላምና የክርስቶስ ብርሃን ይብዛልን ላለው አመሰግናለሁ። በጣም ደስ ይላል። እግዚአብሔር አምላክ አብዝቶ ሁላችሁንም ይባርካችሁ። ለሁላችሁም መልካም በዓል እንዲሆን እመኝላችኋለሁ። የተከበራችሁ ተመልካቾቻችን ፕሮግራማችን እስካሁን የተከታተላችሁትን ይመስል ነበር። ፕሮግራሙን እየመራው ጸጋ ይብዛይ ኢሳያስ እንዲሁም በካሜራው ጸግሽ አብሮን ቆይታ አድርጓል። አብራችሁን ስለነበራችሁ ከልብ እናመሰግናለን። ከቀሪ የህይወት ፕሮግራሞች ጋር አብራችሁ ነው። መልካም በዓል። ክርስቶስ ጌታ የሆነ ተወልዶላችኋልና እነሆ ለህዝብ ሁሉ የሚሆን ታላቅ ደስታ የምስራች ነግራችኋለሁና አትፍሩ። I'm gonna make it.